ሰላም የዚህ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ተመልሰን ተገናኝተናል። ዛሬ ይዤላችሁ የመጣሁት የ11ኛ ክፍል ባዮሎጂ ፋይናል ፓርቱ ነው። በዛሬ ክፍላችን ዲስከስ የምናደርገው ስለ ጄኔቲክ ዲስኦርደርስ እናያለን፣ አኒማል እና ፕላንት ብሪዲንግ እናያለን፣ እንዲሁም ባዮኢንፎርማቲክስ እናያለን። ብዙውን ሳላወራ ቀጥታ ወደ ሌሰናችን እንግባ። በመጀመሪያ ጄኔቲክ ዲስኦርደርስ ማለት ምን ማለት ነው? As we know that genetic disorders ሲባል it's a disorder caused due to a change or mutations in DNA የዲኤንኤ መቀየር ወይም ሙቹዌት መሆን አማካኝነት የሚመጡ ችግሮች ወይም በሽታዎችን ነው ብለን የምንጠራቸው ጄኔቲክ ዲስኦርደርስ ብለን የምንጠራቸው ማለት ነው። በዘር የሚተላለፉ በሽታ ማለትም እንችላለን ጄኔቲክ ዲስኦርደርስ ብለን የምንጠራቸው። እነዚህ ዲስኦርደርሶች ሞስትሊ ኮዝድ የሚሆኑት ዲኤንኤ ሲኩዌንስ ሙቹዌት ሲያደርግ ነው። ሙቹዌሽን ኢዝ ኤ ቼንጅ ኢን ዘ ዲኤንኤ ሲኩዌንስ። ሙቹዌሽን ብለን የምንጠራው ደግሞ ራንደም የሆነ ማለት ድንገት የሚከሰት የዲኤንኤ ሲኩዌንሶች መለወጥ ነው። ምን ላይ? ኦርጋኒዝምስ ላይ ሙቹዌሽንስ ብለን የምንጠራው። እንደምናውቀው የዲኤንኤ ሲኩዌንሶች ለስፔሲፊክ ፕሮቲን ኮድ ያደርጋሉ። የነዚህ ዲኤንኤ ሲኩዌንስ መቀየር ደግሞ የሚፈጠረውን ፕሮቲን ስለሚቀይሩ ኦርጋኒዝምስ ላይ የሚታየውን አካላዊ ለውጥ ሊያመጡ ይችላሉ ማለት ነው። እነዚህ አካላዊ ለውጦች ችግር ያላቸው ሊሆኑ ይችላሉ ወይም ደግሞ አንዳንዴ ጥቅም ያላቸውም ሊሆኑ ይችላሉ። ኢን ጀነራል ጄኔቲክ ዲስኦርደርስ ከተባለ በምን መለወጥ የሚመጣ ነው? በዲኤንኤ መለወጥ አማካኝነት የሚመጡ ናቸው። እንግዲህ ዲኤንኤ ላይ ደግሞ ምን አለ? ጂንሶች አሉ። ዲኤንኤ መለወጥ ካለን የምን መለወጥ እያለን ነው ማለት ነው? የጂን መቀየር ወይም የጂን መለወጥ አማካኝነት የሚመጡ ችግሮችን ነው ጄኔቲክ ዲስኦርደርስ ብለን የምንጠራቸው ማለት ነው። ታዲያ ይሄ ሙቹዌሽንስ ኢን ዲኤንኤ መቼ ነው የሚከሰተው? ሞስትሊ ኦከር የሚያደርገው ዲኤንኤ ሪፕሊኬሽን በሚከናወንበት ወቅት ነው፣ ወይም ደግሞ በኢንቫይሮንመንታል ፋክተርስ አማካኝነትም ሊመጣ ይችላል። ዲኤንኤ ሪፕሊኬት ማድረግ ማለት ምን ማለት ነው? ዲስከስ እንዳደረግን ኤርሊየር ላይ ዲኤንኤ የራሱን ኮፒ ሲሰራ ማለት ነው። አንድ ዲኤንኤ የራሱን ኮፒ ለመስራት ይዘጋጃል። ስፔሻሊ መቼ? ለሴል ዲቪዥንን ለማከናወን ማለት ነው። በዚህ ጊዜ ዲኤንኤ የራሱን ኮፒ በሚሰራበት ጊዜ ኢረር ካጋጠመ ያኔ ምን ተከሰተ እንላለን ማለት ነው? ሙቹዌሽን ተከሰተ እንላለን። ያንን ሙቹዌሽን ዲኤንኤ ሙቹዌሽንስ ምን ያመጣል ማለት ነው? ስፔሲፊክ ኮንዲሽንሶችን ሊያመጣ ይችላል ወይም ጄኔቲክ ዲስኦርደርሶችን ኮዝ ሊያደርግ ይችላል ማለት ነው። ከዚህም በተጨማሪ ጄኔቲክ ዲስኦርደርሶችን ከሚያመጡ ነገሮች ውስጥ ኢንቫይሮንመንታል ፋክተርሶችን ኮንትሪቢዩት ያደርጋሉ። ላይክ ዩቪ ላይትሶች፣ ስሞኪንግ እና ሌሎችም ስትረስ የመሳሰሉ ነገሮች ምንን ሊያመጡ ይችላሉ ማለት ነው? ጄኔቲክ ዲስኦርደርሶችን ሊያመጡ ከሚችሉ ነገሮች ውስጥ አንዱ ናቸው ማለት ነው። ናው ፓሬንትስ ፓስ ጂንስ ኦን ቱ ዴር ቺልድረን። እንደምናውቀው ቤተሰቦች ጂንሳቸውን ወዴት? ወደ ልጆች ያስተላልፋሉ፣ ወደ ኦፍስፕሪንጋቸው ያስተላልፋሉ። and some of these genes may contain genetic disorders። እነዚህ ጂንሶች በራሳቸው ላይ እንግዲህ አፌክትድ የሆነውን አለል ሊይዙ ይችላሉ። ወይም አፌክት የሆነውን ጂን የያዘ ጂን ከሆነ ከቤተሰቦቻችን የወረስ ነው፣ እኛ በዛ ኮንዲሽንስ ምን እንሆናለን ማለት ነው? እንጠቃለን ማለት ነው። ያንን ደግሞ እኛ ምን ብለን እንጠራዋለን? ጄኔቲክ ዲስኦርደርስ ብለን እንጠራዋለን። በቀላል አማርኛ በዘር የሚተላለፍ ኮንዲሽንሶች ወይም ችግሮች ወይም በሽታዎችን ነው ምን ብለን የምንጠራቸው? ጄኔቲክ ዲስኦርደርስ ብለን የምንጠራቸው ማለት ነው። ሰም ጄኔቲክ ዲስኦርደርስ አር ካሪድ ባይ ዶሚናንት አለል። አንዳንድ ጄኔቲክ ዲስኦርደርሶች በዶሚናንት አለል የሚተላለፉ ሲሆኑ ማለት ምን ማለት ነው? ኢቨን ኢፍ በሄትሮዛይገስ ስቴቱ እንኳን ቢገኝ። ከዚህ በፊት ስናወራ ስለ ዶሚናንት እና ረሰሲቭ ልዩነቱን በምናይበት ጊዜ ምን አለን? ዶሚናንት አለልስ የሚባለው አንድ ጂን ሁለት የተለያየ መልክ አለው። ያ የተለያየ መልኮቹ አለልስ ይባላሉ። አብሮ የተቀመጡት የተለያየ አለልሶች ዲፍረንት ከሆኑ ለምሳሌ ለቶልነስ እና ሾርትነስ በምናይበት ጊዜ ካፒታል ቲ ለቶልነስ፣ ስሞል ቲ ለሾርትነስ ብለናል። ግን ሰውየው ፊዚካሊ ሲታይ ምን ሆኖ ነው የሚታየው? ቶል ሆኖ ይታያል። ምክንያቱም ካፒታል ቲ ምንድነው? ዶሚናንት አለል ስለሆነ። አንዳንድ ዲስኦርደርሶች በዶሚናንት አለል የሚገለጹ ናቸው። ያ ማለት ምን ማለት ነው? ከሁለቱ ፓሬንቶቻችን አንዱ እንኳን ዲስኦርደር ያለውን አለል ቢያስተላልፍልን እኛ በዛ በሽታ እንጠቃለን ማለት ነው። ዌራዝ አዘርስ አር ካሪድ ባይ ሪሰሲቭ አለል። ሌላው ደግሞ በሪሰሲቭ አለል የሚተላለፉ ናቸው። ያ ማለት ከሁለቱም ፓሬንቶቻችን አፌክትድ የሆነውን አለል ግዴታ ማግኘት አለብን በዛ በሽታ ለመጠቃት ማለት ነው። ከሁለቱ ግን አንዱ ብቻ ከሆነ በሽታ አምጪውን አለል በራሱ ጂን ላይ የያዘው ወደኛ ያስተላለፈው እኛ ምን አንሆንም ማለት ነው? አፌክት አንሆንም። ለምን? ከሁለቱ አለልሶች አንዱን ብቻ ሪሲቭ ስላደረግን። ኢንኬዝ ኦፍ ረሰሲቭ አለል ሁለቱም ፓሬንቶች ኮንትሪቢዩት ያደርጋሉ። ዶሚናንት አለልስ ላይ ግን አንድ ፓሬንት ብቻ ራሱ ኮንትሪቢዩት ካደረገ በቂ ነው። ያ
ምን ማለት ነው? ትሬትስ ወይም ፊቸር ምን ለመሆን ለመገለጽ ወይም ኤክስፕረስድ ለመሆን ማለት ነው። እንደዚህ አይነት ኮንዲሽንሶች ምን ብለን እንጠራቸዋለን? ጄኔቲክ ዲስኦርደርስ ብለን። ሌትስ ቶክ አባውት ኤግዛምፕልስ ኦፍ ጄኔቲክ ዲስኦርደርስ። የጄኔቲክ ዲስኦርደርስ ምሳሌዎችን እንይ እስቲ። የመጀመሪያው ዳያቤቲስ ነው። ዳያቤቲስ ማለት ምን ማለት ነው? የሱካር በሽታ ማለት ነው። ይህ ኮንዲሽን ሞስትሊ ኮዝድ የሚሆነው ለኢንሱሊን ኮድ የሚያደርገው ጂናችን አፌክት የሚሆን ከሆነ ወይም ኢንሱሊን ፕሮዳክሽን ይቀንሳል ወይም ኢንሱሊን ሴንሲቲቪቲ ቱ ዘ ቲሹ ይቀንሳል። በዚህ አማካኝነት ከጂን የተነሳ ማለት ነው ያ የሚኖረን ኢንሱሊን ፈንክሽናል ሳይሆን ይቀርና የደማችን የሱካር መጠን ምን እያደረገ ይመጣል? ከፍ እያለ ይመጣል። ይህንን ኮንዲሽን ምን ብለን እንጠራዋለን? ዳያቤቲስ ብለን እንጠራዋለን ማለት ነው። ስለዚህ ዳያቤቲስ ምኖች ናቸው? አንደኛው ጥሩ ምሳሌ ነው። ለምን? ለጄኔቲክ ዲስኦርደርስ ማለት ነው። ሌላኛው ካንሰር ነው። ካንሰር ስንል ደግሞ የሰውነታችን የሴል ያለ ሬጉሌሽንስ ዝም ብሎ የሚመረት ከሆነ ያንን ኮንዲሽንስ ምን ብለን እንጠራዋለን? ካንሰር ብለን እንጠራዋለን። ስፔሻሊ ግሮውዝን ሬጉሌት የሚያደርጉ ጂንሶች አፌክት የሚሆኑ ከሆነ ይሄ ሴል ሬጉሌት ሳይደረግ ወይም ከሚፈለገው መጠን በላይ ዝም ብሎ ፕሮዲውስድ በመሆን ካንሰር የሆነን ሴል ምን ማድረግ ይችላል ማለት ነው? ማምረት ይችላል ማለት ነው። ሌላኛው ዳውን ሲንድረምስ ነው። ዳውን ሲንድረም የምንለው በጄኔቲክ ዲስኦርደርስ የሚከሰት ኮንዲሽንስ ሲሆን ሞስትሊ ኮዝድ የሚሆነው ትራይሰሚ 21 ብለን የምንጠራው ወይም ደግሞ የ21ኛው ክሮሞዞማችን 3 ዘጠንደ ሲሆን ኖርማሊ ክሮሞዞምሶች በፔር ነው የሚገኙት። ግን አንድ ኤክስትራ ፔርስ ኦፍ ክሮሞዞምስ ሲኖረን ወይም 2n+1 ክሮሞዞምስ ሲኖረን የሚከሰት ኮንዲሽንስ ነው ምን ብለን የምንጠራው? ዳውን ሲንድረም ብለን የምንጠራው ማለት ነው። ይሄ ፊዚካል ዴቨሎፕመንታል ቼንጅ ኢን ሜልስ እና ፊሜልስ ላይ እንዲሁም ደግሞ ዳውን ሲንድረም ያላቸው ሰዎች ከሌሎች ሰዎች አካላዊ ልዩነቶች እንዲኖራቸው የሚያስችል ኮንዲሽንስ ነው። ይህም በጄኔቲክ ዲስኦርደርስ አማካኝነት የሚመጡ ኮንዲሽንሶች ናቸው። ተርነር ሲንድሮም አክቹዋሊ አፌክት የሚያደርገው ፊሜልሶች ነው። ሴት ኖርማሊ 2 ኤክስ ክሮሞዞምስ ሲኖራት ግን ኢንኬዝ ኦፍ ተርነር ሲንድሮም 1 ኤክስ ክሮሞዞም ምስድ የሆነና 1 ኤክስ ክሮሞዞምስ ብቻ ይኖራታል። ፊሜልስ ናቸው ግን ዴይ አር አንፈርታይልስ ይሆናሉ። እንዲሁም ደግሞ ሌላ ፊዚካል ስታንቲንግ የመሳሰሉ ካራክተሪስቲክሶችን ያሳያሉ ማለት ነው። ያን ኮንዲሽንስ ምን ብለን እንጠራዋለን? ተርነር ሲንድሮም ብለን እንጠራዋለን። ይሄም ጄኔቲክ ዲስኦርደርስ ነው። ሌላው ሂሞፊሊያ ነው። ይሄ ኖርማሊ ብለድ ክሎቲንግ ፕሮብለምሶችን የሚያስከስት ኮንዲሽንስ ነው። ይሄም ኤክስ ሊንክድ ምኖች ናቸው? ጄኔቲክ ዲስኦርደርሶች ናቸው። ሞስት ፕሮባብሊ ጂናችንን አፌክት ያደርጋል እና ጂንሳችን ደግሞ አፌክት ሲሆን ለክሎቲንግ የሚያስፈልገውን ፕሮቲንስ ፕሮዲውስ ማድረግ ሳይችል ይቀርና ሰውነታችን ደምን መርጋት ባህሪውን ማለት ነው እንዲያጣ የሚያስችል ኮንዲሽንስ ነው ምን ብለን የምንጠራው? ሂሞፊሊያ ብለን የምንጠራው ማለት ነው። ይህም የጄኔቲክ ዲስኦርደርስ አንዱ ምሳሌ ነው። ሲስቲክ ፋይብሮሲስ ብለን የምንጠራው ደግሞ ይሄም ኢትስ ኮዝድ ዱ ቱ ጄኔቲክ ሙቹዌሽንስ ስፔሻሊ CFTR ጂን ተብሎ የሚጠራ ጂን አለ። ይሄ ጂን ሙከስ ፕሮዳክሽንስ ላይ ኢንቮልቭ ይሆናል። ቲን ሙከስ እንዲመረት ያደርጋል። ይሄ ጂን ሙቹዌት እንዲሆን ሲሆን ማለት ነው። ይሄ ቲክ የሆነ ፕሮዲውስድ የተደረገው ሙከስ ደግሞ ምናችንን ሳምባችንና እንዲሁም ደግሞ ዳይጀስቲቭ ሲስተማችንን አፌክት ያደርጋል። በደንብ ብሪዝ ማድረግ እንዳንችል ያስችለናል። ያን ኮንዲሽንስ ዊ ኮል ኢት ሲስቲክ ፋይብሮሲስ ብለን እንጠራዋለን ማለት ነው። አልቢኒዝም ሰውነታችን ውስጥ ዊ ዱ ሃቭ ኢን አወር ስኪን ማለት ነው ሜላኖሳይተስ ብለን የምንጠራቸው ሴልሶች አሉ። እነዚህ ኖርማል ሰዎች ላይ ሜላኒንን ፕሮዲውስ ያደርጋሉ። ግን ኢንኬዝ ኦፍ አልቤኒክ ወይም አልቤኖ ያለባቸው ሰዎች ላይ ደግሞ ስኪናቸው ውስጥ የሚገኘው ሜላኖሳይተስ ሜላኒንን ፕሮዲውስ ማድረግ አይችልም። በዚህ አማካኝነት እነሱ ኢዝሊ በካንሰር ስፔሻሊ በዩቪ ራዲዬሽንስ አማካኝነት ለስኪን ካንሰር የመጋለጥ ፕሮብለምስ አለባቸው። ሰውነታቸው፣ ፀጉራቸው እንዲሁም አይብራው ሙሉ ሰውነታቸው ነጭ ሆኖ ይታያል። ምክንያቱም ሜላኒንን ማምረት ስለማይችሉ ማለት ነው። እነዚህ በሙሉ ምኖች ናቸው? ኤግዛምፕልስ ኦፍ ጄኔቲክ ዲስኦርደርሶች ናቸው ማለት ነው። ስሪ ሜን ካታጎሪስ ኦፍ ጄኔቲክ ዲስኦርደርሶችስ ምን ምንድን ናቸው ብለን በምናይበት ጊዜ አንደኛ ሲንግል ጂን ዲስኦርደርስ ብለን የምንጠራቸው ናቸው። ዲስ አር ኮዝድ ባይ ኤ ዲፌክትስ ኢን ዋን ፓርቲኩላር ጂን። አንድ ፓርቲኩላር ጂንስ ላይ ችግር ሲያጋጥም የሚከሰት ዲስኦርደር ሲንግል ጂን ዲስኦርደርስ ይባላል። ስሙ እንደሚገልጸው አንድ ጂን ብቻ ነው አፌክት የሚሆነው። ዱ ቱ ቼንጅ ኦር ሙቹዌሽን ዳት ኦከር ኢን ዘ ዲኤንኤ ላይ በሚከሰተው ሙቹዌሽንስ ወይም ለውጥ አማካኝነት የሚመጣ አንድ ጂን ብቻ አፌክት ሲሆን የሚከሰት ኮንዲሽንስ ዊ ኮል ኢት ሲንግል ጂን ዲስኦርደርስ ብለን እንጠራቸዋለን። ዲስ ዲስኦርደርስ አር ናውን አስ ሞኖጀኒክ
ዲስኦርደርስ ይባላል። ሞኖጄኒክ ሚኒንግ ዳት ኢት ኦንሊ አፌክትስ ዋን ጂን ማለት ነው። አፌክት የሚያደርገው አንድ ጂን ብቻ ነው ለማለት ነው ሞኖጄኒክ ስንል። there are many well known single gene disorders ብዙ የሚታወቁ ሲንግል ጂን ዲስኦርደርሶች አሉ። the patterns of inheritance depending on whether they are controlled by genes on autosomes or by genes on sex chromosomes የነዚህ ሲንግል ጂን ዲስኦርደርሶች ፓተርን ኦፍ ኢንሄሪታንሳቸው ወይም የአወራረስ ሁኔታቸው የሚወሰነው ያ እኛ ኢንሄሪት የምናደርገው አፌክትድ የሆነ ሲንግል ጂን የሚገኘው አውቶሶማል ክሮሞዞምስ ላይ ነው ወይስ ሴክስ ክሮሞዞምስ ላይ ነው የሚለው ይወስናል። አውቶሶማል ክሮሞዞምስ ሲባል they are those chromosomes which do 22 pairs of chromosomes like ሰውነታችን 23 ፔርስ ኦፍ ክሮሞዞምስ አለው። ከ23ቱ ጥንዶች ውስጥ 22ቱ ጥንዶች ተመሳሳይና አይደንቲካል ናቸው። we call them autosomes እንላቸዋለን። አንዱ ጥንድ ግን ሴክስን ዲተርማይን ያደርጋል። ወንድ እንዲሆን ሴት እንዲሆን የሚወስንልን ክሮሞዞምስ ነው። ያ ሲንግል ክሮሞዞምስ ምን ተብሎ ይጠራል? ሴክስ ክሮሞዞምስ ይባላል። ስለዚህ አውቶሶማል ጂንስ ከተባለ አውቶሶማል ክሮሞዞምስ ላይ የሚገኙ ጂንሶች ማለት ነው። ሴክስ ክሮሞዞማል ጂንሶች ደግሞ ሴክስ ክሮሞዞምስ ላይ የሚገኙ ጂንሶች ናቸው ማለት ነው። ሶ patterns of inheritance of single gene disorders whether the gene is found on autosomes or sex chromosomes ላይ የሚለው ላይ ምን ያደርጋል? ዲፔንድ ያደርጋል ማለት ነው። the three major patterns of Mendelian inheritance for genetic disorders and diseases are አሁን ሶስት ሜጀር የምንላቸው ወይም ወሳኝ የምንላቸው patterns of Mendelian inheritance for genetic disorders like genetic disorders ምን ለማድረግ ማለት ነው ኢንሄሪት ለማድረግ አውቶሶማል ዶሚናንት አንዱ ነው። ሁለተኛው አውቶሶማል ሬሴሲቭ፣ ሶስተኛው ኤክስ ሊንክድ። በጣም ቀላል ናቸው። አውቶሶማል ዶሚናንት ሲባል ጂኑ ትራንስሚት የሚሆነው ወይም ኢንሄሪት የሚደረገው በአውቶሶማል ክሮሞዞምስ አማካኝነት ሲሆን እንዲሁም ደግሞ እዛ ላይ የሚገኙ ጂንሶች የዶሚናንትን ባህሪ ያሳያሉ ነው። ያ ማለት ምን ማለት ነው? ወይ ከእናታችን ወይ ከአባታችን ብቻ አንድ አለል ሬሲቭ ማድረግ ብቻ ነው የሚጠበቅብን ምን ለመሆን በዛ ኮንዲሽን አፌክት ለመሆን አውቶሶማል ዶሚናንት ከተባለ ማለት ነው። አውቶሶማል ሬሴሲቭ ከተባለም አውቶሶማል ክሮሞዞምስ ላይ በሚገኙ ጂንሶች የሚመጣ ሲሆን ግን ይህንን ጂን ወርሰን አፌክት ለመሆን ከእናታችንም ከአባታችንም የሚመጡ ምኖች አለልሶች አንድ አይነት መሆን መቻል አለባቸው። we call them autosomal recessive ብለን የምንጠራው ማለት ነው። በተጨማሪም ደግሞ ኤክስ ሊንክድ ከተባለ ደግሞ ከሴክስ ክሮሞዞምስ ጋር የተያያዙ ስፔሻሊ ከኤክስ ክሮሞዞምስ ላይክ ሴክስ ክሮሞዞምሶች ሁለት ናቸው። አንዱ ኤክስ ነው፣ አንዱ ዋይ ራይት። ከኤክስ ክሮሞዞምስ ጋር የተያያዘ ጂንስ አማካኝነት የሚተላለፍ ከሆነ ኤክስ ሊንክድ ብለን እንጠራዋለን ማለት ነው። እነዚህ ሶስቱ ሜጀር ፓተርንስ ኦፍ ሜንደሊያን ኢንሄሪተንሶች ናቸው ፎር ጄኔቲክ ዲስኦርደርስ ማለት ነው። አንድ በአንድ ስለምናያቸው አውቶሶማል ዶሚናንት ማለትስ ምን ማለት ነው? አውቶሶማል ዶሚናንት ሲባል ዲስኦርደርስ አር ኤክስፕረስድ ኢን ሄትሮዛይገስ ኮንዲሽንስ። አንድ ዲስኦርደር በሄትሮዛይገስ ኮንዲሽንስ ኤክስፕረስድ የሚገለጽ ከሆነ ያንን አውቶሶማል ዶሚናንት ብለን እንጠራለን። ማለት ሁለት የተለያየ አለልስ አለን ማለት ነው ለአንድ ፓርቲኩላር ትሬትስ፣ ግን ኤክስፕረስድ የሚሆነው የትኛው ነው? ዶሚናንት የሆነው አለል ነው። ስለዚህ አውቶሶማል ዶሚናንት ከሆነ ጄኔቲክ ዲስኦርደራችን ከእናታችን ወይ ከአባታችን አንድ አለል ብቻ ነው መውሰድ የሚኖርብን። አንድ አለል ብቻ ሬሲቭ ካደረግን ምንድን ነው የምንሆነው? አፌክት ነው የምንሆነው። ምክንያቱም ያ አለል ምንድን ነው? ዶሚናንት ነው ተብለናል። አውቶሶማል ዶሚናንት። አውቶሶማል የሚለው ነገር ደግሞ የሚነግረን ይሄ አፌክትድ የሆነው ጂን የሚገኘው ምን አይነት ክሮሞዞምስ ላይ ነው? it do exist on autosomal chromosome ያቺ 22ቷ ፔር ወይም ጥንድ ላይ ነው የሚገኘው የሚለውን ኢንዲኬት ለማድረግ ነው። autosomal dominant disorders are controlled by genes on one of human autosomes like አንዱ የሂውመን አውቶሶምስ ላይ በሚገኘው ጂን አማካኝነት የሚገለጸው ዲስኦርደር ምን ተብሎ ይጠራል? አውቶሶማል ዶሚናንት ዲስኦርደርስ ብለን እንጠራዋለን ማለት ነው። 22 ፔርስ ኦፍ ነን ሴክስ ክሮሞዞምን ነው አውቶሶምስ ብለን የምንጠራው። that do not differ between males and females እነዚህ 22ቱ ጥንዶች ወንድም ላይ ሴትም ላይ አይደንቲካል ናቸው። every cells have 23 pairs of chromosomes አላቸው። 22ቱ ፔርሶች አይደንቲካል ናቸው። እነሱን ነው አውቶሶማል ምን ብለን የምንጠራቸው? ክሮሞዞምስ ብለን የምንጠራቸው ማለት ነው። እዛ ክሮሞዞምስ ላይ የሚገኝ ጂን ዶሚናንት ከሆነ we call that autosomal dominant ብለን እንጠራዋለን ማለት ነው።
Therefore, autosomal dominant disorders are inherited in the same way regardless of the sex of the parents or offspring. ያ ማለት ጾታ ላይ ዲፔንድ ሆኖ ወንድ ላይ ዶሚናንት ማለት ወንድ ላይ ወንድን ሞር አፌክት ያደርጋል ወይም ሴትን ሞር አፌክት ያደርጋል የምንለው ነገር የለም in case of autosomal dominant። ለምን? ምክንያቱም አለልሶቹ የሚገኙት ምን ላይ ነው ማለት ነው? አውቶሶማል ክሮሞዞምስ ላይ ስለሆነ አውቶሶማል ክሮሞዞምስ ደግሞ ወንድም ሴትም ላይ አይደንቲካል ስለሆነ ሁለቱንም ኢኳሊ አፌክት የማድረግ ፖቴንሻል አለው እንደማለት ነው። ለምሳሌ ሃንቲንግተንስ ዲዚዝ ብለን የምንጠራው የፕሮግሬሲቭ ብሬን ዲስኦርደር ሞስትሊ አፌክት የሚያደርገው አንድ ሰው ኮግኒቲቭ አቢሊቲውን ወይም የማሰብ ችሎታውን ሙቭመንትን፣ ለምሳሌ ሃንቲንግተን ዲዚዝ ያለባቸው ሰዎች ምን አይነት ሲምፕተምሶችን ያሳያሉ? ረንደም የሆነ መስል ሙቭመንትን ያከናውናሉ። ላይክ ጀርኪንግ ማለት ነው። እግራቸውን ወደፊት ለፊት ፎርዋርድ ሙቭመንት ላይክ ቮለንተሪ ሳይሆን ኢንቮለንተሪሊ ማለት ነው። እንዲሁም ደግሞ ኮግኒቲቭ አቢሊቲያቸው ወይም አብኖርማል የሆነ ጀጅመንት መስጠት እንዲችሉ፣ ስፒች አብኖርማሊቲ ሊኖራቸው ይችላል። ሲንቀሳቀሱ ባላንሳቸውን መጠበቅ አለመቻል ወይም ደግሞ መስላቸው ፍሌክሲብል አለመሆን፣ ሪጅድ ሆኖ መቅረት ማለት ነው። እንደዚህ አይነት ኮንዲሽንስ ነው ምን ብለን የምንጠራው? ሃንቲንግተንስ ዲዚዝ ብለን የምንጠራው። ስለዚህ ሃንቲንግተን ዲዚዝ ምንድነው? ኢትስ ጄኔቲክ ዲስኦርደር ሆኖ ሞስትሊ ምን ላይ ነው የሚገኘው? አውቶሶማል ክሮሞዞምስ ላይ ነው የሚገኘው። እንዲሁም ደግሞ ዶሚናንት ነው። ያ ማለት ምን ማለት ነው? ኢፍ ዋን ኦፍ አወር ፓሬንትስ ወይም አባታችን ወይም እናታችን ከሁለቱ አንዱ እንኳን አሁን ምን ካለባቸው ማለት ነው ሃንቲንግተንስ ዲዚዝ ካለባቸው ኦፍስፕሪንጉ ሃንቲንግተንስ ዲዚዝን የመያዝ ፖቴንሻል፣ በሃንቲንግተን ዲዚዝ የመጠቃት ፖቴንሻል ትልቅ ነው ማለት ነው። ኦንሊ አንድ ፓሬንት ብቻ ነው የሚያስፈልገን። ከሁለቱ ፓሬንቶች አንዱን የሃንቲንግተን ዲዚዝ አለል ከቤተሰቦቻችን የምንወርስ ከሆነ እናት ኬዝ እኛ ምንድነው የምንሆነው ማለት ነው? አፌክት የመሆን ፖቴንሻላችን ከፍተኛ ይሆናል። ምክንያቱም ምን ስለሆነ? አውቶሶማል ዶሚናንት ስለሆነ ማለት ነው። አውቶሶማል ዶሚናንት ስለሆነ። ሌላው አውቶሶማል ሬሴሲቭ የምንለው ነው። ይሄም አላልሶቹ አውቶሶማል ክሮሞዞምስ ላይ ነው የሚገኙት። ግን ከአውቶሶማል ዶሚናንት ለየት የሚያደርገው ነገር ምንድን ነው? ሁለቱንም አላልሶች ከቤተሰቦቻችን ካልወረስን በስተቀር አፌክት አንሆንም። ዊከን ቢ ኬሪየር ልንባል እንችላለን የተደበቀ አላል ስለምንኖረን፣ ግን አፌክትድ ልንሆን አንችልም። ምን ካላገኘን ማለት ነው? ከእናታችንም ከአባታችንም ተመሳሳይ አለል ማለት ያንን ኮንዲሽን የሚያመጣ አለል ካልወሰድን በስተቀር ማለት ነው። አውቶሶማል ሬሴሲቭ ዲስኦርደርስ አር ኤክስፕረስድ ኢን ሆሞዛይገስ ኮንዲሽን። ኦልዌይዝ ኤክስፕረስድ የሚሆነው ሆሞዛይገስ ኮንዲሽን፣ ግን አውቶሶማል ዶሚናንት ደግሞ ኤክስፕረስድ የሚሆነው ሄትሮዛይገስ ኮንዲሽንስ ላይ ነው ብለናል አይደለም? ሶ አን አውቶሶማል ሬሴሲቭ ዲስኦርደር which most commonly occur when both parents carry the trait። ሁለቱም ፓሬንቶች ትሬቱን ኬሪ ሲያደርጉ ብቻ ነው አውቶሶማል ሬሴሲቭን ምን የምናደርገው የምንወስደው ወይም የምንወርሰው ማለት ነው። the offspring receives the defected genes from each parent። ከሁለቱም ፓሬንቶች ግዴታ ምን ማድረግ አለብን? ማግኘት መቻል አለብን። ምክንያቱም አውቶሶማል ሬሴሲቭ ኮንዲሽንሶች ኤክስፕረስድ የሚሆኑት መቼ ብቻ ነው ማለት ነው? ኢን ሆሞዛይገስ ኮንዲሽንስ ብቻ ላይ ስለሆነ ማለት ነው። ለምሳሌ ሳይቲክ ፋይብሮሲስ እና አልቢኒዝም ለአውቶሶማል ሬሴሲቭ ትሬትስ ምንድናቸው? ወይም አውቶሶማል ሬሴሲቭ ዲስኦርደርሶች ናቸው ማለት ነው። ኮንትሮልድ ባይ ሲንግል አውቶሶማል ጂን ዊዝ ቱ አለልስ ማለት ነው። አንድ ጂን ነው አልቢኒዝምንም እንዲሁም ደግሞ አልቢኖ እንዲኖረን የሚያደርግም እንዲሁም ደግሞ ሳይቲክ ፋይብሮሲስም እንዲኖረን የሚያደርገን ኦንሊ ሲንግል ጂን ነው። አንድ ጂን ብቻ ነው አፌክት የሚሆነው። ያ አልቢኖ የሚያመጣብን ጂን ከእናታችንንም ከአባታችንም ማግኘት መቻል አለብን። ለምሳሌ ሌትስ ሴይ ኢፍ ዊ ሪሲቭ አን አለል ፍሮም አወር ማዘር which codes for normal skin color ለኖርማል ስኪን ኮንዲሽንስ ኮድ የሚያደርግ አለል ከእናታችን ብንወስድ፣ አልቢኖ ደግሞ ከአባታችን ብንወርስ እሺ እኛ ምንድነው የምንሆነው ማለት ነው? ኖርማል ስኪን ኮንዲሽንስ ይኖረናል ማለት ነው። ላይክ ኖርማል እንሆናለን ማለት ነው። ግን ከእናታችን አልቢኖ ከአባታችንም አልቢኖ የምንወስድ ከሆነ ሁለቱ አለልሶች አንድ ላይ በሚመጡበት ጊዜ እኛ ምን ይኖረናል ማለት ነው? አልቢኖ ይኖረናል ማለት ነው። ስለዚህ አውቶሶማል ሬሴሲቭ ላይ ጂኑ ኤክስፕረስድ የሚሆነው ኦንሊ ኢን ሆሞዛይገስ ስቴት ብቻ ነው ማለት ነው። ሆሞዛይገስ ስቴት ላይ ብቻ ነው ማለት ነው። although both parents are the carriers of the traits ሁለቱም ፓሬንቶች ኬሪየር ሊሆኑ ቢችሉ እንኳን they are unaffected ማለት ኬሪየር ማለት ምን ማለት ነው መሰላችሁ? ሄትሮዛይገስ ስቴት ላይ ቢሆኑ ፓሬንቶቹ ያ ማለት ለምሳሌ አልቢኖ የሆነውን አለልና ለአልቢኖ ኮድ የማያደርግ አለል ቢኖረው አባታችን በአይኑ ሲታይ ኖርማል ስኪን ከለር ነው። ምንም አይነት አልቢኖ ኮንዲሽንስ አይኖርበትም። ምክንያቱም አልቢኖ የሚገለጸው መቼ ነው? ሆሞዛይገስ ሲሆን ብቻ ነው። ግን አባታችን ምንድን ነው የሚባለው? ኬሪየር ነው የሚባለው ማለት ነው ኢንዲስ ኬስ። ምክንያቱም
ለአልቢኖ ኮድ ማድረግ የሚችል የተደበቀ አለል በውስጡ ስላለው ማለት ነው። በውስጡ ስላለው ሶስተኛው ደግሞ ምኖች ናቸው? a child with cystic fibrosis or albinism has inherited a defective gene from each parent። አሁን cystic fibrosis ያለበት ወይም አልቢኒዝም ያለበት አንድ ቻይልድ ያ ኮንዲሽንስ ኤክስፕረስድ እንዲሆን ወይም እንዲገለጽ ይሄ ዲፌክቲቭ የሆነውን ጂን ከእያንዳንዱ ፓሬንት ምን ማድረግ መቻል አለበት? ማግኘት መቻል አለበት። አለበለዚያ ምንድነው ሆኖ የሚታየው ማለት ነው? ኖርማል ሆኖ ይታያል ማለት ነው። ሌላኛው ኤክስ ሊንክድ ዲስኦርደርሶች ናቸው። እነዚህ ሴክስ ሊንክድ ጂንስ እንላቸዋለን። ሴክስ ክሮሞዞምስ ላይ ስለሚገኙ ጂኑ ሴክስ ክሮሞዞምስ ላይ ነው የሚገኙ። ሴክስ ሊንክድ ኢንሄሪተንስ አር ኮንትሮልድ ባይ ጂንስ ኦን ሴክስ ክሮሞዞምስ። ጂንሶቹ ሴክስ ክሮሞዞምስ ላይ ነው የሚገኙት። እዚህ ጋር እንድታውቁ የምፈልገው ጂኑ ክሮሞዞም ላይ ክሮሞዞምስ ላይ የምንገልጸው ነገር ምንድነው? ክሮሞዞምስ አንድ ክሮሞዞም 100 1000 10 2 3 ክሮሞዞምም ሊይዝ ይችላል። ስለዚህ እንድታውቁ የምፈልገው አንድ ክሮሞዞምስ ላይ ሆኖ የተለያየ ጂንሶች ሊኖረው ይችላል ማለት ነው። ሶ when we say sex linked genes ብለን የምንጠራው ደግሞ ምን አይነት ነው? ኤክስ ክሮሞዞምስ ወይም ዋይ ክሮሞዞምስ ላይ ምን የሚገኙ ጂንሶች ናቸው ማለት ነው። እነዚህ ጂንሶች ለትሬትስ ለስፔሲፊክ ካራክተሪስቲክስ ኮድ የሚያደርጉ ከሆነ we call them sex linked genes ብለን ነው የምንጠራቸው። እሺ so sex linked inheritance are controlled by genes on sex chromosomes። በዚህ አማካኝነት sex linked inheritanceዎች ብዙውን ጊዜ ኮንትሮል የሚደረጉት በምን አማካኝነት ጂንስ ናቸው? ሴክስ ክሮሞዞምስ ላይ በሚገኙ ጂንሶች አማካኝነት ነው። ናው ፊሜልስ ሃቭ 2 ኤክስ ክሮሞዞምስ። ሴቶች 2 ኤክስ ክሮሞዞምሶች ሲኖራቸው ኤክስ ኤክስ ማለት ነው። ወንድ ደግሞ ኤክስ እና ዋይ ክሮሞዞምስ አለው ማለት ነው። ወንድ ደግሞ ኤክስ እና ዋይ ክሮሞዞምስ አላቸው ማለት ነው። ሶ አሁን ለምሳሌ therefore they must inherit 2 copies of recessive allele to express X-linked recessive disorders። አንድ ፊሜል X-linked ጂንስን ለመውረስ ግዴታ ከእናቱም ከአባቱም አፌክትድ የሆነውን አለል ምን ማድረግ መቻል አለባት? ሬሲቭ ማድረግ መቻል አለባት። ለምሳሌ ኤቹን ኢንዲኬት የሚያደርገው ሂሞፊሊያ ነው። ሂሞፊሊያ ኢዝ ኤ ሬሴሲቭ ትሬትስ ነው ማለት ኤክስፕረስድ የሚደረገው ሁለቱም አለልሶች ተመሳሳይ ከሆነ በሆሞዛይገስ ስቴት ነው። ናው አሁን አንድ ኤክስ ክሮሞዞማችን ላይ የሚገኘው ሂሞፊሊያ ከእናታችን ወሰድን፣ አንድ ሂሞፊሊያን ኬሪ ያደረገውን ደግሞ አለል ከአባታችን ወሰድን። ሁለቱ አንድ ላይ ሲመጣ ኤክስኤች ይሆናል። ኢንዲስ ኬዝ ልጅቷ ምንድነው የምትሆነው? ሴት ትሆናለች። ግን ሂሞፊሊያ ይኖራታል ወይስ አይኖራትም? ይኖራታል ማለት ነው። ግን ሌትሴይ እሷ አንድ ኖርማል ሂሞፊሊያን ኬሪ ያላደረገ አለል ከእናቷ ወሰደች። ካፒታል ኤች ማለት ነው። ኤክስ ካፒታል ኤችን ከእናቷ ብትወስድ፣ ከአባት ደግሞ ሂሞፊሊያን የያዘ አለል ብትወስድ እቺ ልጅ ሂሞፊሊያ አይኖራትም ማለት ነው። ራደር እሷ ምንድነው የምትባለው? ኬሪየር ነው የምትባለው። ያ ማለት የተደበቀ አለል አላት ለሂሞፊሊያ ወደ ልጆቿ የማስተላለፍ ፖቴንሻሏ ከፍተኛ ነው። ነገር ግን እሷ አፌክት አትሆንም ማለት ነው። በደም መርጋት ችግር አፌክት አትሆንም ማለት ነው። ኢንኬዝ ኦፍ ወንዶች ግን this explains why X-linked recessive disorders are less common in females than in males። ለዚህ ብዙ ጊዜ ሴቶች በኤክስ ሊንክድ ምኖች ማለት ነው ኮንዲሽንሶች አፌክት የመሆን ፖቴንሻላቸው ጠባብ ነው። ወንዶች ግን በተቃራኒው አንድ ኤክስ ብቻ ነው ያላቸው። ያ ማለት ከእናታቸው ብቻ የሚያገኙትን ኤክስ ክሮሞዞምስ ብቻ ነው ያላቸው። ከአባታቸው የሚመጣ ምንም አይነት ኤክስ ክሮሞዞምስ ስለሌለ አንድ አፌክት የሆነ አለል ከእናታቸው ከመጣ ቀጥታ ምንድን ነው የሚሆኑት? አፌክት ነው የሚሆኑት። ምክንያቱም አባት ላይ የሚገኝ ተመሳሳይ ክሮሞዞምስ ስለሌላቸው ማለት ነው። Hemophilia, the blood clotting disorder, is an example of recessive X-linked disorders. It is recessive X-linked disorder መሆኑን እንዳረሱ ሂሞፊሊያ ዶሚናንት አይደለም። It's recessive X-linked disorder that is characterized by blood inability to clot normally። ደማችን በአግባቡ እንዳይረጋ ምን የሚያደርግ ማለት ነው? የሚከለክል ኮንዲሽንስ ነው ማለት ነው። ስለዚህ ብዙውን ጊዜ X-linked የሆኑ ዲስኦርደርሶች ወንድና ሴትን ማንን ነው ሞር አፌክት የሚያደርገው ብትባሉ ማንን ነው ማለት ያለባቸው? ወንዶችን ነው አፌክት የሚያደርገው። ምክንያቱም ወንዶች ተቃራኒ ኤክስ ክሮሞዞምስ የላቸውም ማለት ነው። ግዴታ ከእናታቸው የወረሱት አፌክትድ የሆነ አለል ብቻ ከሆነ ዳይሬክትሊ ያ አለል ኤክስፕረስድ ይሆናል። ምክንያቱም ሌላኛው ክሮሞዞማቸው ዋይ ክሮሞዞም ስለሆነ ማለት ነው።
ኦኬ ናው ሌትስ ቶክ አባውት ክሮሞዞም ዲስኦርደርስ። አሁን ሲንግል ጂን ዲስኦርደርሶችን አየን፣ አንድ ጂንን ብቻ አፌክት የሚያደርጉ ዲስኦርደርሶችን አየን አይደለ? አሁን ደግሞ ሌትስ ቶክ አባውት ክሮሞዞማል ዲስኦርደርስ። ክሮሞዞማል ዲስኦርደርስ ስንል ኢት ሪዛልት ፍሮም ቼንጅ ኢን ዘ ነምበር ኦር ስትራክቸርስ ኦፍ ዘ ክሮሞዞም፣ የክሮሞዞም ቁጥር መጨመር ወይም የክሮሞዞም ቁጥር መቀነስ ወይም ደግሞ ስትራክቸር ኦፍ ክሮሞዞም መለወጥ አማካኝነት የሚመጡ ኮንዲሽንሶች ምን ተብሎ ይጠራሉ? ክሮሞዞማል ዲስኦርደርስ ብለን እንጠራቸዋለን። ክሮሞዞማል አብኖርማሊቲስ ቲፒካሊ ኦከር ዱ ቱ ኢረርስ ዱሪንግ ሴል ዲቪዥን፣ በሴል ዲቪዥንስ ጊዜ በሚከሰተው ኢረር አማካኝነት የሚመጡ ናቸው። ብዙውን ጊዜ ክሮሞዞማል ዲስኦርደርሶች የሚከሰቱት በሴል ዲቪዥን ጊዜ የሚከሰቱ ምን ኢረር አማካኝነት ነው። ኤግዛምፕል ዳውን ሲንድረም ብለን የጠራ ነው ኦር ትራይሶሚ 21 ብለን የጠራ ነው ቅድም የጠራ ነው ኮንዲሽንስ ማለት ነው። ኢዛን ኤግዛምፕልስ ኦፍ ሞስት ኮመንሊ ኖን ጄኔቲክ ዲስኦርደርስ፣ ከሚታወቁ ጄኔቲክ ዲስኦርደርሶች ውስጥ ጥሩ ምሳሌ ሊሆን የሚችል ነው። that occurs when a person has 3 copies of chromosome 21። አንድ ሰው 23 ጥንድ ክሮሞዞምስ እንዳለው እናውቃለን። የ21ኛው ክሮሞዞም 3 ኮፒ ሆኖ ከተገኘ ያ ኮንዲሽን ምን ተብሎ ይጠራል? ዳውን ሲንድሮም ኦር ትራይሶሚ 21 ተብሎ ይጠራል ማለት ነው። ስለዚህ ይሄ ሰውዬ ኖርማሊ 46 ክሮሞዞም ሳይሆን 47 ክሮሞዞምስ ነው የሚኖረው። በተጨማሪ 21ኛዋ ክሮሞዞም ስንት ኮፒ አላት ማለት ነው? 3 ኮፒ አላት ማለት ነው። which result from an extra chromosome 21 ማለት ነው። 21ኛው ክሮሞዞም አንድ ኤክስትራ ኮፒ ሆኖ ሲገኝ ያንን ምን ብለን እንጠራዋለን? ትራይሶሚ 21 ወይም ደግሞ ዳውን ሲንድሮም ብለን እንጠራዋለን ማለት ነው። ስለዚህ አሁን የነምበር ኦፍ ክሮሞዞም ምን አድርጓል? ኢንክሪዝ አድርጓል። 2n+1 ሆኗል። ለምንድን ነው እቺ 2n ሪፕሬዘንት የምታደርገው? ዳይፕሎይድ መሆናችንን ነው የምታሳየው። ማለት አንዱ n ነምበር ኦፍ ክሮሞዞም ከእናታችን እንወስዳለን፣ ሌላ n ነምበር ኦፍ ክሮሞዞም ከአባታችን፣ ሁለቱ አንድ ላይ ሲደመሩ 2n ነምበር ኦፍ ክሮሞዞምስ አለን ማለት ነው። ሶ ያ ማለት 46 ክሮሞዞም በተጨማሪ አንድ ክሮሞዞም ሲጨመር 47 ይሆናል። ሶ ዳውን ሲንድሮም ኦር ትራይሶሚ 21 ሲባል በ47 ክሮሞዞምስ አማካኝነት የሚመጣ ኮንዲሽንስ ነው ማለት ነው። ስለዚህ ይሄ ነምበር ኦፍ ክሮሞዞምስ ኢንክሪዝ በማድረጉ የተከሰተ ኮንዲሽንስ ስለሆነ ያንን ኮንዲሽንስ ምን ብለን እንጠራዋለን ማለት ነው? ክሮሞዞማል ዲስኦርደርስ ብለን እንጠራዋለን። እሺ ታይፕስ ኦፍ ክሮሞዞማል ዲስኦርደር ሊከሰቱበት የሚችሉት ምክንያቶች እነዚህ ናቸው። አንደኛ አኒዮፕሎይዲ ነው። አኒዮፕሎይዲ ማለት ሮንግ ነምበር ኦፍ ክሮሞዞምስ ሰውነታችን ውስጥ ሲከሰት ያ በሴል ዲቪዥንስ አማካኝነት አንዳንድ ሴልሶች ወደ ሌላ ሴል ውስጥ ይሳብና ሌላኛው ሴል ውስጥ ሳይገባ ይቀራል። ያንን ምን ብለን እንጠራዋለን? አኒዮፕሎይዲ ብለን እንጠራዋለን ማለት ነው። ሶ ሮንግ ነምበር ኦፍ ክሮሞዞም ኢዝ ዋን ኦፍ ዘ ፊቸርስ ኦፍ ምኖች ማለት ነው? ክሮሞዞማል ዲስኦርደርስ ማለት ነው። ለምሳሌ 2n-1 ማለት 45 ክሮሞዞም ሲኖረን ማለት ነው። 2n-2 44 ክሮሞዞም ሲኖረን፣ 2n+1 47 ክሮሞዞም ሲኖረን፣ 2n+2 48 ክሮሞዞም ሲኖረን ያንን ኮንዲሽንስ ምን ብለን እንጠራዋለን? አኒዮፕሎይዲ ብለን እንጠራዋለን ማለት ነው። ሶ ኤክስትራ ክሮሞዞም ወይም ለስ ክሮሞዞምስ ሲኖረን እንደማለት ነው። ሌላኛው ዲሌሽንስ ነው። ይሄ ፓርት ኦፍ ክሮሞዞም ሚስ ሲሆን አንድ ክሮሞዞም ሙሉ የራሱ የሆነ ስትራክቸር ሳለው የዛ ስትራክቸሩ ክፍል ወይም አካል ከላይ ምን ተቆርጦ ሲወጣ ወይም ሲጠፋ ምን ተብሎ ይጠራል ማለት ነው? ዲሌሽንስ ብለን እንጠራዋለን። ስለዚህ ክሮሞዞማል ዲስኦርደር በዲሌሽንስ አማካኝነት ሊከሰት የሚችሉ ዲስኦርደርሶች ውስጥ አንዱ ነው። ኢንቨርሽን ሲባል ኦከርስ ዌን ዜር አር 2 ብሪክስ ኦን ኤ ክሮሞዞም፣ 2 ብሪክሶች ወይም የተሰበረ ክፍሎች አንድ ክሮሞዞም ላይ ሲገኝ እሺ and the segment between the break point flips around and reinsert back into the chromosome። ኢንቨርት ማድረግ ማለት የሆነን የክሮሞዞም ክፍል ተሰብሮ ተገልብጦ ምን ሲሆን ማለት ነው? ባይንድ ሲሆን አንድ ላይ አታች ሲሆን ያንን ኮንዲሽንስ ምን ብለን እንጠራዋለን? ኢንቨርሽንስ እንላለን። ይህም ክሮሞዞማል ዲስኦርደርስ ነው። አሁን ይሄ ምንድን ነው የሚያመጣው? እዚህ ጋር የነበሩ ጂንሶች እሺ ሌላ ቦታ ላይ እንዲሄዱ ያደርጋል። ያ ጂን ደግሞ ሌላ አይነት ኢንፎርሜሽን ያስተላልፋል። ስለዚህ ሰውየው ሌላ አይነት መልክ ወይም ፊቸር እንዲኖረው ያደርጋል ነው። ትራንስሎኬሽን ሪአሬንጅመንት ኦፍ ክሮሞዞማል ሴግመንት፣ የአንድን ክሮሞዞም ሴግመንት ወይም ክፍል ትራንስሎኬት ስናደርግ እሺ ያለ ቦታው ከአንድ ክሮሞዞምስ ላይ ወስደን ሌላኛው ክሮሞዞምስ ላይ ሎኬት ስናደርግ የሌላኛውን ክሮሞዞም ክፍል ደግሞ ወስደን ሌላኛው ላይ ምን ስናደርግ ማለት ነው? ሎኬት ስናደርግ that is known as translocations ተብሎ የሚጠራው ማለት ነው። ኢንቨርሽን እና ትራንስሎኬሽን ይለያያል። ኢንቨርሽን ክሮሞዞሙ እዛው ክሮሞዞም ላይ የሚገኘውን ክፍል ቆርጠን ተገልብጦ ምን ሲሆን ማለት ነው? ሲተካ that is called inversion ይባላል። ትራንስሎኬሽን ሲባል ደግሞ ያ ክሮሞዞሙ ክፍል ተቆርጦ ሌላኛው ክሮሞዞም አካል ላይ ሲጨመር የተጨመረበት አካል ረጅም የሆነ ክሮሞዞምስ ይሆናል። የተቆረጠው ክፍል ደግሞ አጭር የሆነ ክሮሞዞምስ ይሆናል። ስለዚህ በራሱ ላይ የሚይዘው ጂን ፓርቶች
ሚስ ይሆናሉ፣ ኮድ ሳያደርግ ይቀራል ማለት ነው። እንዲህ አይነት ኮንዲሽንሶች ምን ብለን እንጠራቸዋለን? ክሮሞዞማል ዲስኦርደርስ ብለን እንጠራቸዋለን ነው። ለምሳሌ እዚህ ጋር በምናይበት ጊዜ በዲሌሽንስ ጊዜ ሰም ፓርትስ ኦፍ ክሮሞዞም እዚህ ጋር በቢጫ የታዩት በሙሉ ምን ተቆርጦ በመሃል ወጥቷል፣ ጠፍቷል። ስለዚህ አሁን ይሄ በሴል ዲቪዥንስ አማካኝነት ነው እንደዚህ ሀፕን ያደረገው። ሴሉ ዲቫይድ በሚያደርግበት ጊዜ ይሄ ፓርት ተረሳ፣ ተቆርጦ ከመሃል ወጣ። ስለዚህ ጂኑ አሁን የተፈጠረው አዲሱ ክሮሞዞማችን ስሞል የሆነ ሴክሽንስ ብቻ ነው ያለው። ስለዚህ ኮድ የሚያደርገው ነገር ኢንፎርሜሽን ያንሳል ማለት ነው። ይሄንን ምን ብለን እንጠራዋለን? ዲሌሽንስ እንላለን። ኢንቨርሽንስ ላይ ፓርትስ ኦፍ ክሮሞዞሙ ተቆርጦ ከዛ ተገልብጦ ምን ሲሆን ማለት ነው? ሲተካ። እዚህ ጋር በምታዩበት ጊዜ ከስር የነበረው ቢጫ ፓርት ወደ ላይ ተገልብጦ ምን ሆነ ማለት ነው? ሲገባ ይሄንን ፓርት ያሳያል። ይሄ ደግሞ ምን ሆኗል ማለት ነው? ኢንቨርትድ መሆኑን ኢንዲኬት ያደርጋል። ዱፕሊኬሽንስ የምንለው ደግሞ የሆነው የክሮሞዞማችን ክፍል እጥፍ ሲሆን ወይም የራሱ ኮፒ ይሰራና ኖርማሊ አንድ ብቻ ፓርት ቢኖረው አንድ ክሮሞዞም ሁለት ፓርት ሆኖ ቢመጣ ያንን ምን ብለን እንለዋለን? ዱፕሊኬት መሆኑ፣ የራሱ ኮፒ መስራት ማለት ነው። ሙሉ ክሮሞዞሙ አይደለም ኮፒ የሚሰራው፣ ያቺ ሴግመንት ወይም ሴክሽንስ ኦፍ ክሮሞዞም የራሱን ኮፒ ይሰራና ኢሎንጌትድ የሆነ ኢንፎርሜሽን ያስተላልፋል። ስለዚህ የተሳሳተ መረጃ ነው ትራንስሚት የሚያደርገው ማለት ነው። ጂናችን ምን ሲሆን ኢንተርፕሬት በሚደረግበት ጊዜ ትራንስሎኬሽንስ ላይ ደግሞ ከአንድ ክሮሞዞም ለምሳሌ ክሮሞዞም 4 ላይ ክፍሉ ተቆረጠና ወደ ክሮሞዞም 20 የክሮሞዞም 20 የሆነ ሴክሽን ተቆረጠ፣ ቦታ ተቀያየረ። የክሮሞዞም 20 ክሮሞዞም 4 ላይ መጣ፣ የክሮሞዞም 4 ክሮሞዞም 20 ላይ መጣ። አሁን የሚፈጠረው አዲሱ ክሮሞዞምስ መጀመሪያ ከነበረው ክሮሞዞምስ ጋራ ምንም አይመሳሰልም ማለት ነው። ስለዚህ የኢንፎርሜሽን መዛባትን ያመጣል ማለት ነው። እንደዚህ አይነት ዲስኦርደርሶች we call them chromosomal disorders ብለን የምንጠራቸው ናቸው። ሌላው መልቲፋክቶሪያል ዲስኦርደርስ ሲሆኑ እነዚህ ኮምፕሌክስ ዲስኦርደርሶች ናቸው። they are caused by change in the combinations of multiple genes, complex interaction with environmental and lifestyle factor። ይሄ መልቲፋክተር ዲስኦርደርስ በጂን ብቻ አይደለም የሚመጣው፣ እንዲሁም ደግሞ ኢንቫይሮንመንታል ፋክተርሶችም ለምኖቻችን ማለት ነው ጄኔቲክ ዲስኦርደርስ ኮንትሪቢዩት ሲያደርጉ ምክንያት ሲሆኑ ምን ብለን እንጠራቸዋለን? መልቲፋክተር ዲስኦርደርስ ብለን እንጠራዋለን ማለት ነው። ስለዚህ በመልቲፕል ጂንስ አማካኝነት በኮምፕሌክስ ኢንተራክሽንስ ዊዝ ኢንቫይሮንመንታል ኤንድ ላይፍ ስታይል ፋክተር ሰች አስ ስሞኪንግ፣ አንድ ሰው የሚያጨስ ከሆነ፣ አልኮል የሚጠጣ ከሆነ፣ አንሄልዚ ምግቦችን የሚመገብ ከሆነና በቂ እንቅልፍ የማያገኙ ከሆነ እነዚህ ተጽዕኖ ያመጣሉ፣ ትሪገር ያደርጋሉ ጂኑ ሙቹዌት እንዲያደርግ ወይም ክሮሞዞሙ ሙቹዌት እንዲያደርግ። በዚህ አማካኝነት የሚከሰት ዲስኦርደር ደግሞ ምን ተብሎ ይጠራል? መልቲፋክተራል ዲስኦርደርስ ብለን እንጠራዋለን ማለት ነው። ከሚኖርበትም ኢንቫይሮንመንትም ሊሆን ይችላል። ለምሳሌ በጣም በፖሊዩሽን አማካኝነት አፌክት የሆነ ኢንቫይሮንመንት ላይ የሚኖር ሰው ጂኑ ሙቹዌት የማድረግ ፖቴንሻሉ ሃይ ነው ማለት ነው። ስለዚህ እነዚህ ምኖች ናቸው ማለት ነው። ለሙቹዌሽን ምክንያት የሚሆኑ ፋክተርሶች ናቸው። መልቲፋክቶሪያል ዲስኦርደርስ ሲባል በብዙ ፋክተርስ አማካኝነት የሚመጡ ጄኔቲክ ዲስኦርደርሶች ናቸው ማለት ነው። ኤግዛምፕልስ ኦፍ መልቲፋክቶሪያል ኢንሄሪተንስ ኢንክሉድ ዲያቤቲስ ኤንድ ካንሰር። አሁን ለምሳሌ የስኳር በሽታ እንዲሁም ካንሰር በብዙ ፋክተርሶች አማካኝነት የሚመጡ ናቸው ማለት ነው። አንድ ሰው ይሄ ነገር ለካንሰር ያጋልጣል ስንል ለምሳሌ የአመጋገብ ስርዓታችን ለዲያቤቲክ ሊያጋልጠን ይችላል። በጣም ኦቤስ የሆኑ ሰዎች፣ በጣም ቲን ከሆኑ ሰዎች አንጻር ምንድነው ማለት ነው በስኳር በሽታ የመጠቃት ችግራቸው ኦቤስ የሆኑ ሰዎች ሞር ኦፍ አት ሪስክ ናቸው ማለት ነው። ስለዚህ ይሄ አንዱ ፋክተር ነው ማለት ነው። እንደዚህ አይነት ኮንዲሽንሶች ደግሞ መልቲፋክቶሪያል ዲስኦርደርስ ብለን እንጠራቸዋለን። በጂን ብቻ ሳይሆን ብዙ ሌሎች ፋክተርሶች ኮንትሪቢዩት የሚያደርጉ ከሆነ ያ ኮንዲሽንስ እንዲከሰት ይቆላል መልቲፋክቶሪያል ዲስኦርደርስ ብለን እንጠራቸዋለን። ጄኔቲክ ቴስቲንግ ኤንድ ካውንስሊንግ ስንልስ ምን ማለታችን ነው? ዘ ትሪት ጄኔቲክ ዲስኦርደርስ፣ ጄኔቲክ ዲስኦርደርሶችን ትሪት ለማድረግ ወይም ለማከም ጄኔቲክ ቴስቲንግ ኢዝ ኢምፖርታንት ቱ አይደንቲፋይ ዘ ታይፕስ ኦፍ ዲስኦርደርስ። ምን አይነት ዲስኦርደርስ አለብን የሚለውን ለመለየት ጄኔቲክን ቴስት ማድረግ አስፈላጊ ነው። ጂናችንን ቴስት ማከናወን አስፈላጊ ነው። ጄኔቲክ ካውንስሊንግ ሲባል ደግሞ ጄኔቲክ ቴስቲንግን ከማከናወን በፊት የሚሰጠን ምክር ነው ካውንስሊንግ ማለት ነው። እሺ is also important because diseases caused by genetic disorders are complicated። በጣም የተወሳሰቡ ናቸው። በጄኔቲክ ዲስኦርደርስ አማካኝነት የሚመጡ በሽታዎች በጣም የተወሳሰቡ ናቸው and may have different psychological and social impact። psychologically ፔሸንቱን የሚጎዱ ናቸው። ስፔሻሊ ተርነር ሲንድረም፣ ክሊንፊልተር ሲንድረምስ የሚባሉት ቅድም የጠቀስናቸው በአኒፕሎይዲ አማካኝነት የሚመጡ ኮንዲሽንሶች ፊዚካል አፒራንሳችንን የሚለውጡ ስለሆነ ኢንፈርታይል አለመሆናችን ሳይኮሎጂካሊ ፊዚካል አፒራንሳችን በሚለወጥበት ጊዜ እኛን አፌክት ስለሚያደርጉ እነዚህ ጄኔቲክ ትሪትመንትን ከመሰጠት በፊት ምን ያስፈልጋል? ጄኔቲክ ካውንስሊንግ ያስፈልጋል ማለት ነው።
ጄኔቲክ ካውንስሊንግ ያስፈልጋል ማለት ነው። ጄኔቲክ ቴስቲንግ ሲባል ኤግዛማይንስ ዘ ጄኔቲክ ማቴሪያል ኤንድ ቴልስ አን ኢንዲቪዥዋል አባውት ዘ ላይክሊሁድ ኤንድ ሪስክ ኦፍ ፓሲንግ ጄኔቲክ ዲስኦርደር ኦን ቱ ችልድረን። ሶ ጄኔቲክ ቴስቲንግ ምን ኤግዛማይን ያደርጋል? ጄኔቲክ ማቴሪያልን ኤግዛማይን ያደርጋል። ጂናችንን ምን ያደርጋል? ይመረምራል። ከዛ እኛ ምን ያክል ሪስክ አለን በጂናችን ውስጥ የሚገኘውን ኮንዲሽን ወደ ልጆቻችን የማስተላለፍ ምን ያክል ሪስክ አለን የሚለውን ማወቅ እንድንችልና እንዲሁም ደግሞ እኛ ውስጥ የተደበቀው አለል ትሪገርድ ሆኖ በሽታን እኛ ላይ የማስከሰት ምን ያክል ቻንስ አለው የሚለውን ለማወቅ የሚያስችለን ምን ተብሎ ይጠራል? ጄኔቲክ ቴስቲንግ ብለን እንጠራዋለን ማለት ነው። ኢት አይደንቲፋይስ ዘ ላይክሊሁድ ኦፍ ፓሬንትስ ሁ ፓስስ ኤ ጄኔቲክ ዲዚዝ ኦር ዲስኦርደርስ ቱ ዘ ቺልድረን። ማን ነው ወደ ልጆቻቸው ወይም ወደ ኦፍስፕሪንጋቸው ጄኔቲክ ዲስኦርደርሶችን ማስተላለፍ የሚችለው የሚለውን በቀላሉ አይደንቲፋይ ማድረግ የሚያስችለን ምርመራን ነው ምን ብለን የምንጠራው? ጄኔቲክ ቴስቲንግ ብለን የምንጠራው ማለት ነው። ናው ጄኔቲክ ቴስቲንግ ኤግዛማይንስ ኢፍ ዴር አር ኤኒ ቼንጅ ኢን አወር ዲኤንኤያችን ላይ ለውጥ ካለ ለማወቅ የሚያስችለን ነው ጄኔቲክ ቴስቲንግ ብለን የምንጠራው። ስለዚህ ኢንፎርሜሽን ይሰጠናል ስለኛ ጤንነት፣ ስለ ጤናችን እንዲሁም ስለ ቤተሰቦቻችን ጤና ኢንፎርሜሽን ይሰጠናል ማለት ነው። ፎር ኢንስተንስ ኤ ውመን ሜይ ሃቭ ዲያግኖስቲክ ቴስት አስ ኤ ፓርት ኦፍ ሄር ፕሬግናንሲ። አንድ እናት እርጉዝ የሆነች እናት ማለት ነው ምን ሊኖራት ልታከናውን ትችላለች? ጄኔቲክ ቴስትን ልታከናውን ትችላለች ማለት ነው። ለቅድመ ምርመራ ስፔሻሊ ልጇ ላይ ያለውን ኮንዲሽንስ ለማወቅ ማለት ነው። በዚህ አማካኝነት አንድ እናት they can find out if her baby has genetic disorders or not ጄኔቲክ ዲስኦርደርስ አለበት ወይስ የለበትም የሚለውን ማወቅ ትችላለች ማለት ነው። ስፔሻሊ ለኖርማል የእርግዝና ምርመራ ለማከናወን ወደ ሆስፒታል በምትሄድበት ጊዜ ሳምፕል ይወሰዳል። ፊተስ የሚገኝበት ኤሪያ ላይ ፍሉድ ይወሰዳል። ያንን ፍሉድ ነው የሚመረመረው። ከዛ ጄኔቲክ ፕሮብለምስ ካለበት አለበት፣ ከሌለበት የለበትም የሚለውን ዲተርማይን ለማድረግ ያስችላል ነው። ለምሳሌ አምኒዮሴንቴሲስ ኤንድ ኮሪዮኒክ ቬለስ ብለን የምንጠራቸው ኢንቫሲቭ ሳምፕሊንግ ቴክኒክሶች ናቸው። አር ኤግዛምፕልስ ኦፍ ዲያግኖስቲክ ቴስትስ ቱ ቢ ቴከን ዱሪንግ ፕሬግናንሲ። በእርግዝና ጊዜ ከሚወሰዱ ሳምፕሊንግ ቴስቶች ውስጥ አንዱ ናቸው። እነዚህ ቴስቶች ብዙ ጊዜ ጄኔቲክ ቴስትንም ለማከናወን የሚያስችሉ ናቸው ማለት ነው። አምኒዮሴንቴሲስ እና ኮሪዮኒክ ቬለስ ብለን የምንጠራቸው ማለት ነው። Now, genetic counseling is the process of checking a family with regard to the medical history. አሁን genetic counseling በሚባልበት ጊዜ ደግሞ ቴስቲንግ ምርመራ ማከናወን ነው። ካውንስሊንግ ደግሞ ያለ ምርመራ ቅድመ ምርመራ እና ከምርመራ በኋላ የሚደረጉ ካውንስሊንጎች አሉ። ጄኔቲክ ካውንስሊንግ ግን the process of checking a family with regard to medical history የአንድን ፋሚሊ ሜዲካል ሂስትሪ እናያለን። ከዚህ በፊት ስኳር በሽታ ካለባቸው አባታቸው ወይም እናታቸው ስኳር በሽታ አለብህ እንደ አባትህ እያለን እንጠይቃለን። ያ ደግሞ ምን ፕሪዲክት እንድናደርግ ያስችለናል ማለት ነው። probability or likelihood of the offspring to have diabetes like offspringu diabetes በዳያቤቲስ የመያዝ ፖቴንሻሉ ከፍተኛ ነው ወይስ አይደለም የሚለውን ዲተርማይን ማድረግ እንድንችል ስለሚያስችለን ማለት ነው። ሜዲካል ሪከርዳቸው ቼክ ይደረጋል። ኦርደሪንግ ጄኔቲክ ቴስት ከዛ በኋላ ደግሞ ጄኔቲክ ቴስትን ኦርደር እናደርጋለን። ከዛ ኢቫሉዌቲንግ ዘ ሪዛልቱን ኢቫሉዌት እናደርጋለን። የቴስቱን ውጤት ማለት ነው ኢቫሉዌት እናደርጋለን። ከዛ ሪከርድ እናደርጋለን። ኤንድ ሄልፒንግ ፓሬንትስ አንደርስታንድ ኤንድ ሪች ዲሲዥን አባውት ዋት ቱ ዱ ኔክስት ቤተሰብ ከዛ ውሳኔ ላይ እንዲደርስ ድምዳሜ ላይ ምን ማድረግ እንዳለባቸው ድምዳሜ ላይ እንዲደርሱ እንዲያስችላቸው የሚደረገው ፕሮሲጀር ነው ምን ብለን የምንጠራው? ጄኔቲክ ካውንስሊንግ ብለን የምንጠራው። ኢት ሄልፕስ ቱ ሜክ ኢንፎርምድ ዲሲዥንስ አባውት ጄኔቲክ ቴስቲንግ ስለ ጄኔቲክ ቴስቲንግ ኢንፎርምድ የሆነ ዲሲዥን ማድረግ እንዲችሉ ስለሚያስችላቸው ማለት ነው። Now it gives information about family ስለ ቤተሰብ ኢንፎርሜሽን ይሰጠናል ጄኔቲክ ካውንስሊንግ። ምክንያቱም ምን ብለናል? ሜዲካል ሂስትሪያቸውን እናያለን። ከዚህ በፊት በምን አይነት በሽታ ተጠቅተዋል፣ ምን አይነት ጄኔቲክ ዲስኦርደርሶች ነበረባቸው የሚለውን ስለምናይ it gives information especially ስለ ፋሚሊ ኢንፎርሜሽንስ እንድንችል ያስችለናል። in order to increase understanding of genetic disorder የጄኔቲክ ዲስኦርደርስን ኮንዲሽንሶች አንደርስታንዲንግ ለመጨመር ማለት ነው። that are inherited in family ቤተሰብ ውስጥ የሚወረስ ለምሳሌ አያታችሁ አልቢኖ ቢኖርበት እሺ እናንተ የመያዝ እድላችሁ ከፍተኛ ሊሆን ይችላል። ያንን ግን ማወቅ የምንችለው ጄኔቲክ ሂስትሪውን ፔዲግሪውን ድሮ በማድረግ ሊሆን ይችላል፣ ወይም ደግሞ ጄኔቲክ ቴስቲንግን በማከናወን ሊሆን ይችላል። በዛ አማካኝነት we can determine ማለት ነው። let's talk about gene therapy። አሁን ምን አየን? ጄኔቲክ ዲስኦርደርሶችን አየን። ከዛ ጄኔቲክ ቴስቲንግ እና ካውንስሊንግ አየን። so ቴስት አደረግን። let's say the patients may have genetic disorders ጄኔቲክ ዲስኦርደርስ አለበት ብለን እናስብ። ያንን ምን ማድረግ መቻል አለብን? ማከም መቻል አለብን right? so ያን ማከም ደግሞ ምን ተብሎ ይጠራል? gene therapy ይባላል። there are different mechanisms by which we treat these disorders ጄኔቲክ ዲስኦርደርሶችን ትሪት ከምናደርግባቸው መንገዶች ብዙ ናቸው።
ብዙ ናቸው። ከነዛ ውስጥ አንዱ one of this treatment mechanism is called gene therapy። አንዱ ሜካኒዝም ደግሞ ምን ተብሎ ይጠራል? ጂን ቴራፒ ብለን እንጠራዋለን። ጂኖችን ማከም ማለት ዲፌክቲቭ የሆነውን ጂን ማከም። so gene therapy is a technique that introduce gene into the existing cells። ጂንስን እሺ ወዴት ማለት ነው? ወደ ኖርማል የሆነ ቦዲ ሴል ኢንትሮዲውስ ማድረግ እሺ ማስገባት to prevent or cure wide range of diseases። ለፕሪቬንሽንም ሊሆን ይችላል ወይም ደግሞ ለማከምም ሊሆን ይችላል። ምኖችን የተለያዩ በሽታ እንዳይዘን ቀድመን ለመከላከል የሆነ ስፔሲፊክ ጂን ላይክ በሽታን መከላከል እንድንችል ፕሪቬንት ማድረግ እንድንችል የሚያስችለንን ጂን በራሱ ላይ የያዘን ወይም አንድ ስፔሲፊክ ጂን ወስደን ወደ ሴላችን ኢንትሮዲውስ ማድረግ ሊሆን ይችላል። ወይም ደግሞ ኦልሬዲ አፌክት ከሆንን ደግሞ ስፔሲፊክ ጂንን ትሪት ለማድረግ የሚያስችለንን ጂን ወደ ሰውነታችን ኢንትሮዲውስ ማድረግ ምን ተብሎ ይጠራል? ጂን ቴራፒ ተብሎ ይጠራል ማለት ነው። ጂን ቴራፒ ተብሎ ይጠራል። so the promising development in using gene therapy to treat a brain tumor ለምሳሌ ብሬን ካንሰርን ትሪት ለማድረግ እሺ ካንሰር ሴልስ ስፔሻሊ ብሬናችንን አፌክት የሚያደርግ ብሬን ቲመራችንን ትሪት ለማድረግ ምኖች አሉ? ፕሮሚሲንግ ዴቨሎፕመንቶች አሉ፣ እድገቶች አሉ። እሺ from rapidly dividing cancerous cells like እነዚህ ብሬን ቲመርሶች actually ፋታል ናቸው፣ ይገላሉ በጊዜ ትሪት ካልተደረጉ። ግን አሁን nowadays ላይ ጂን ቴራፒን ዩዝ በማድረግ እነዚህን ብሬን ቲመርሶች ምን ማድረግ እንችላለን? ኢርሊ ስቴጅ ላይ ስፔሻሊ ትሪት ማድረግ እንችላለን ነው which are caused by some defective or mutated gene in an በሙቹዌት በሆነ ወይም ደግሞ አፌክት በሆነ አንድ ጂን አማካኝነት ሊሆን ይችላል የሚከሰተው። ያንን ጂን በማስተካከል ምን ማድረግ እንችላለን? ኮንዲሽኑን ትሪት ማድረግ እንችላለን ነው። ታይፕስ ኦፍ ጂን ቴራፒ፣ የጂን ቴራፒ አይነቶች ምን ምንድን ናቸው? there are two different types of gene therapy። ሁለት አይነት ጂን ቴራፒ አለ። ጂን ቴራፒ ማለት ለጄኔቲክ ዲስኦርደርስ የሚሰጥ ህክምና ነው ጂን ቴራፒ ብለን የምንጠራቸው። ስፔሻሊ ምን በማድረግ ፎሬን ጂንን ኢንትሮዲውስ በማድረግ ወዴት? ወደ ሴላችን ማለት ነው። ያ ወደ ሰውነታችን የሚገባው ፎሬን ጂን ደግሞ ምንድነው የሚያደርገው ማለት ነው? ዲፌክት ያለበትን ጂን ያክማል ወይም ደግሞ ምን ያደርጋል ማለት ነው? ሞዲፋይ ያደርጋል። so there are two different types of gene therapy depending on the types of cells treated። ትሪት በምናደርገው ሴላችን ላይ ዲፔንድ በማድረግ ሁለት አይነት ምኖች አሉ? ጂን ቴራፒ አይነቶች አሉ። አንደኛው ሶማቲክ ጂን ቴራፒ የምንለው ነው። ይሄ ማለት ምን ማለት ነው? it refers to transferring a section of DNA። section of DNA ደግሞ ጂን ይባላል። ጂንን ማስተላለፍ ነው። ወዴት? ወደ ሶማቲክ ሴል። ሶማቲክ ጂን ቴራፒ ላይ ጂንን ትራንስፈር የምናደርግበት ወዴት ነው? ወደ ሶማቲክ ሴል ነው። and the effects will not be passed on to the patient's children። ሶማቲክ ሴልስ ሲባል ደግሞ ቦዲ ሴልሶች ናቸው with the exceptions of the gamete cells። ከሪፕሮዳክቲቭ ሴልስ ውጭ የሚገኙ ሴልሶች በሙሉ ምን ተብሎ ይጠራሉ? ቦዲ ሴልስ ወይም ሶማቲክ ሴልስ ይባላሉ። ስለዚህ ይሄ ለትሪትመንት የምንፈልገውን ጂን ኢንትሮዲውስ የምናደርገው ወደ ሶማቲክ ሴልስ ከሆነ ሶማቲክ ጂን ቴራፒ ተብሎ ይጠራል። ግን ይሄ ለትሪትመንት የምንፈልገውን ጂን ደግሞ ወደ ጀርም ላይን ማለት ወደ ስፐርም ሴላችን ወይም ኤግ ሴላችን ትራንስሚት የምናደርግ ከሆነ ደግሞ ጀርም ላይን ጂን ቴራፒ ተብሎ ይጠራል። it refers to transferring a sections of DNA ወይም ያንን ጂን ማስተላለፍ ወዴት? to the sex cell ወደ ሴክስ ሴል። ያኛው ደግሞ ወዴት ነው ትራንስሚት የምናደርገው? ወደ ሶማቲክ ጂን ቴራፒ ላይ we transfer a section of DNA to the somatic cell ወይም ቦዲ ሴልስ ማለት ነው። ወደ ሪፕሮዳክቲቭ ሴልስ ከሆነ ጂኑን ትራንስፈር አድርገን የምናክመው we call that ጂን ላይን ጂን ቴራፒ ብለን እንጠራዋለን። ጀርም ላይን ጂን ቴራፒ ይባላል። ኖርማሊ ወደ ቦዲ ሴልስ ከሆነ ደግሞ ወይም ወደ ሶማቲክ ሴልስ ከሆነ ደግሞ ጂኑን ትራንስሚት ወይም ኢንጀክት በማድረግ ህክምናውን የምናከናውነው we call that ሶማቲክ ጂን ቴራፒ ብለን እንጠራዋለን ማለት ነው። ይሄ በጀርም ላይን ጂን ቴራፒ አማካኝነት የምናስተላልፈው ጂን ግን will be passed on to the patient's children። የፔሸንቱ ኦፍስፕሪንግ ወይም ችልድረንስ ይሄ ትራንስሚት የሆነውን ጂን ሊወርሱት ይችላሉ። ምክንያቱም ጀርም ሴልሶች ስፐርም ሴልን ፕሮዲስ ያደርጋል። ስፐርም ሴል እና ኤግ ሴል አንድ ላይ በመምጣት ነው ችልድረንን ፕሮዲስ የሚያደርግ ስለሆነ ማለት ነው። ስለዚህ ወደ ሰብሲኩዌንት ጄኔሬሽንስ ምን ያደርጋል? ትራንስሚት ያደርጋል ማለት ነው። ይሄ ለትሪትመንት የተጠቀምነው ጂን ማለት ነው። ጂን ቴራፒ ካን ቢ ደን ትሩ ዲፍረንት ሜካኒዝም። በተለያየ መንገድ ጂን ቴራፒን ማከናወን እንችላለን። ዲፌክቲቭ የሆኑትን ጂንሶች ማከም እንችላለን። ከነዚህ ውስጥ አንደኛ ባይ ሪፕሌሲንግ ዲዚዝ ኮዚንግ ጂን ዊዝ ሄልዲ ኮፒ ኦፍ ጂን ሪፕሌስ ማድረግ ነው። የተበከለውን ጂን እናወጣና ቆርጠን ከሰውነታችን እናወጣና በጤናማ ጂን ምን ማድረግ? መተካት። ሁለተኛ ኢንአክቲቬቲንግ ዲዚዝ ኮዚንግ ጂን ዳት ኢዝ ናት ፋንክሽኒንግ ፕሮፐርሊ። በሽታ አምጪ የሆነውን ጂን ኢንአክቲቬት ማድረግ ማለት ስራ እንዲያቆም ማድረግ። እሺ
ይሄ ሁለተኛው ሜካኒዝም ነው። ኢንትሮዲውሲንግ a new or modified gene into the body to help treat the disease ሞዲፋይ የሆነውን ጂን ደግሞ ወደ ሰውነታችን ኢንትሮዲውስ ማድረግ ወይም ማስገባት። ይሄ ወደ ሰውነታችን የሚገባው ጂን አፌክት የተደረገውን ጂን ሞዲፋይ ያደርግልናል፣ ያሻሽልልናል፣ ያ ችግሩን እንዲፈታ ያስችለዋል ማለት ነው። በዚህ አማካኝነት ምን ማድረግ እንችላለን? ጂን ቴራፒን መጠቀም ወይም ስራ ላይ ማዋል እንችላለን ማለት ነው። to do this there are different types of gene therapy products ይሄንን ጂን ወደ ሰውነታችን ኢንትሮዲውስ ለማድረግ ወይም ደግሞ አፌክት የሆነውን ጂን ሪፕሌስ ለማድረግ ወይም ደግሞ ኢንአክቲቬት ለማድረግ ኦልሬዲ የነበረውን ጂን ኢንአክቲቬት ለማድረግ ሜቶድሶች አሉ፣ ቴክኒክሶች አሉ which are used to introduce curative gene ጤናማ የሆነውን ጂን ወደ ሰውነታችን ለማስገባት ወደ ፔሸንቱ ለማስገባት and edit the infected gene ከዛ ኢንፌክትድ የሆነውን ጂን ኤዲት ለማድረግ በሽታውን ለማከም ለማስተካከል መንገዶች አሉ። ሜተድስ ኦፍ ኢንትሮዲውሲንግ ኪዩሬቲቭ ጂን ይሄ ኪዩሬቲቭ ጂን ወይም እኛን ሊያድነን የሚያስፈልገን ጂን ወደ ሰውነታችን የምናስገባባቸው መንገዶች እነዚህ ናቸው። አንደኛ ፕላስሚድ ዲኤንኤ። ፕላስሚድ ምኖች ናቸው? ባክቴሪያል ኮምፖነንት ነው ፕላስሚድ ብለን የምንጠራው። ራውንድ ስትራክቸርስ ነው ያለው። ሶ ኢት ዩዝስ ዲኤንኤ ሞለኪውልስ ዲኤንኤን ይጠቀምና ቱ ካሪ ኪዩሬቲቭ ጂንስ ኢንቱ ዘ ሂውመን ሴልስ ወደ ሰውነታችን ሴል ምን ማለት ነው? ፕላስሚድን ኢንጀክት በምናደርግበት ጊዜ ይሄ ፕላስሚድስ ላይ ኪዩሬቲቭ ጂንሶች ዲኤንኤ ላይ እናስቀምጥና የፕላስሚዱ ዲኤንኤ ላይ ኪዩሬቲቭ ጂንሶችን እናስቀምጥና ወደ ሴልሳችን እንዲገባ እናስችለዋለን። በዚህ መንገድ ዲኤንኤን ወደ ሰውነታችን ኢንትሮዲውስ ማድረግ ምን ተብሎ ይጠራል ማለት ነው? ፕላስሚድ ዲኤንኤን እንደ ቬክተር ዩዝ በማድረግ እንደማለት ነው። ቬክተር ማድረግ ማለት ነው ጂኑን ከአንድ ቦታ ወደ ሌላ ቦታ የሚወስድልን ማለት ነው። ሶ በፕላስሚድ ዲኤንኤ ቴክኒክስ አማካኝነት ስፔሲፊክ ምኖች ማለት ነው ባክቴሪያል ፕላስሚድ አይዞሌት ይደረግና ከባክቴሪያ ለኛ የሚያስፈልገን ኪዩሬቲቭ ጂን ዲኤንኤ ኦፍ ዲስ ፕላስሚድ ዲኤንኤ ላይ ምን ይደረጋል? ኢንጀክት ይደረጋል። ከዛ ያንን ፕላስሚድ ወስደው ወዴት ማለት ነው? ወደ ሰውነታችን ኢንትሮዲውስ ይደረጋል። ስለዚህ ያ ባክቴሪያ ወደ ሰውነታችን ይሄ ፕላስሚድ ወደ ሰውነታችን በሚገባበት ጊዜ ወደ ሴላችን ውስጥ በሚገባበት ጊዜ ስፔሲፊክ ምኖቹን ማለት ነው ኪዩሬቲቭ ጂኑን ኢንትሮዲውስ ያደርግልናል ማለት ነው። ሁለተኛ ቫይራል ቬክተርሶች ናቸው። ዩዝስ ሞዲፋይድ ቫይረስስ ላይክ ኖርማሊ ሁሉም ቫይረሶች ምኖች ናቸው? ፓራሳይት ናቸው። በሽታን የማምጣት ፖቴንሻል አላቸው። ግን ቫይረስን ሞዲፋይ ማድረግ እንችላለን። ሶ ሞዲፋይድ የሆኑትን ቫይረሶች እንደ ቬክተር እንጠቀማለን። ቬክተርሶች ስራቸው ምንድን ነው? ኬሪየሮች ናቸው። ከአንድ ቦታ አንድን ነገር ወስዶ ወደ ሌላ ቦታ ለማድረስ የሚረዱ ነገሮች ናቸው። እንደ ቬሂክልስ ናቸው ማለት ነው። ቫይረሶች ደግሞ ሳይዛቸው በጣም ስሞል ስለሆነ ኢዝሊ ወደ ሴልሶቻችን ፔኔትሬት ማድረግ ይችላሉ። የሚፈለገውን ታርጌት ስትራክቸርስ ጋር መግባት ይችላሉ ማለት ነው። ስለዚህ ቫይረስን እንደ ቬክተር በመጠቀም ያንን ኪዩሬቲቭ ጂን ወደ ሂመን ሴል የምናስገባ ከሆነ ቫይራል ቬክተርስን ዩዝ በማድረግ የሚለውን ቫይራል ቬክተርን ነው ማለት ነው የተጠቀመው። ሌላው ባክቴሪያል ቬክተርስ ብለን የምንጠራው ደግሞ ዩዝ ሞዲፋይድ ባክቴሪያ ሞዲፋይ አደርገን ባክቴሪያ በሽታ እንዳያመጣ አደርገን ባክቴሪያን እንደ ቬክተር በመጠቀም ያ የምንፈልገውን ኪዩሬቲቭ ጂን ወደ ባክቴሪያ ኢንትሮዲውስ በማድረግ ባክቴሪያውን ወስደን ደግሞ ወደ ሂመን ሴል ኢንትሮዲውስ በማድረግ ኪዩሬቲቭ ጂኑ የሚፈለገው ታርጌት ስትራክቸርስ ጋር ወይም አካል ጋር እንዲደርስ ማድረስ ምን ተብሎ ይጠራል? ባክቴሪያል ቬክተርስ ብለን እንጠራዋለን ማለት ነው። ባክቴሪያል ቬክተርስ ብለን እንጠራዋለን። ሌላኛው ሂመን ጂን ኤዲቲንግ ቴክኖሎጂ አሁን የመጡትን ዘመናዊ ቴክኖሎጂዎች መጠቀም ነው። እነዚህ ቴክኖሎጂዎች ደግሞ ምንድን ነው የሚያደርጉት? የሰውን ጂን ኤዲት ያደርጋሉ። ኤዲት ማድረግ ማለት የማያስፈልገውን ከውስጥ ያወጣሉ፣ የሚያስፈልገውን ምን ያደርጋሉ? ኢንሰርት ያደርጋሉ ማለት ነው። ኢዝ ዩዝድ ቱ ዲስራፕት ሃርምፉል ጂንስ መጥፎ የሆነውን ጂንስ ከውስጥ ለመቁረጥና ለማስወገድ የሚያስችሉ ናቸው እነዚህ ቴክኖሎጂዎች። ኦር ቱ ሪፔር ሙቹዌትድ ጂን ሙቹዌት የሆነው ጂንም ካለ ደግሞ ምን በማድረግ አይዞሌት በማድረግ በመለየት ከሌሎቹ ጂንሶች ጤናማ የሆኑ ጂንሶች ብቻ እንዲኖረን ማስቻል ምን ተብሎ ይጠራል? ሂመን ጂን ኤዲቲንግ ቴክኖሎጂ ብለን እንጠራዋለን ማለት ነው። ፔሽንት ድራይቭድ ሴሉላር ጂን ቴራፒ ፕሮዳክትስ ስንል ደግሞ ኢት ዩዝስ ሴልስ ሪሙቭድ ፍሮም ዘ ፔሽንትስ ከፔሸንቱ ሪሙቭ የተደረገውን ሴል እንጠቀምና ጄኔቲካሊ ሞዲፋይ እናደርገዋለን ማለት ወደዛ ሴል እኛ የምንፈልገውን ኪዩሬቲቭ ጂን ኢንትሮዲውስ እናደርጋለን and then returned them to the patient ከዛ ወደ ፔሸንቱ እንመልሳለን። ይሄ ምን ተብሎ ይጠራል? ፔሸንት ድራይቭድ ሴሉላር ጂን ቴራፒ ዲስኦርደርስ ፕሮዳክትስ ብለን የምንጠራው። አሁን ኢን ዲስ ኬዝ ምንድነው የተደረገው? መጀመሪያ የምንፈልገውን ሴል ልናክመው የምንፈልገውን ሴል ከፔሸንቱ እናወጣዋለን። ከዛ ካወጣነው በኋላ ያንን ሴል ሞዲፋይ እናደርገዋለን፣ ጄኔቲካሊ ሞዲፋይ እናደርጋለን፣ አዲስ ጂን ኢንትሮዲውስ እናደርግበታለን ማለት ነው። ከዛ መልሰን ያንን ሴል ወደ ፔሸንቱ እንመልሳለን። ዊ ኮል ዲስ ፔሸንት ድራይቭድ ሴሉላር ጂን ቴራፒ ፕሮዳክትስ ብለን እንጠራዋለን ማለት ነው።
ምን አይነት ቻሌንጆች አሉ? ጂን ቴራፒን በሰፊው እንዳንጠቀም እንደ ሀገር ደረጃ ዩዝ እንዳናደርግ ከሚያደርጉ ነገሮች ውስጥ አንደኛ some of the challenges are related to delivering the gene to the right place and switching it on ጂንሶች ስዊች ኦን እና ስዊች ኦፍ ሆኖ ነው የሚገኙት። አንዳንድ ጂንሶች ሰውነታችን ውስጥ ስዊች ኦን ሆኖ ስራ ሲሰሩ፣ አንዳንዶቹ ደግሞ ስዊች ኦፍ ሆኗል። የምንፈልገውን ጂን ወስደን ወደምንፈልገው ሴል እንኳን ብናስገባ አንዳንዴ ጂኑን ስዊች ኦን አድርገን አክቲቪቲ እንዲኖረው ማስቻል የራሱ የሆነ ምንድነው ከባድ ቻሌንጅ ነው ማለት ነው። አገኝ ደግሞ ጂኑን ወደ ታርጌት ኦርጋን ዴሊቨር ማድረግም ሌላ ከባድ የሆነ ቻሌንጅ ነው። ናው አቮይዲንግ the immune response like ሰውነታችን ምን ማድረግ ማለት ነው? ኢሚዩን የሆነ ሪስፖንስ ይሰጣል ለፎሬን ሴልስ ማለት ነው። ሶ ስፔሲፊክ ጂንን ኢንትሮዲውስ በምናደርግበት ጊዜ ወደ ሰውነታችን አውቶ ኢሚዩን ሪያክሽንን ክሬት ያደርግና ሄዶ ወደ አዲስ ወደ ሰውነታችን የገባውን ሴል እንደ ፎሬን ሴል ኮንሲደር በማድረግ ዲስትሮይ ያደርገዋል። ያ ደግሞ አውቶ ኢሚዩን ሪስፖንስ አቮይድ ማድረግ ኢትስ ዋን ኦፍ ዘ ቻሌንጅ ነው ማለት ነው። ሌላው ሜኪንግ ሹር ዘ ኒው ጂን ዳዝ ናት ዲስረፕት ዘ ፈንክሽን ኦፍ ዘ አዘር ጂንስ አሁን ያስገባነው ጂን ደግሞ በተፈጥሮ የሚገኙ ኖርማል የሆኑ ጂንሶችን ዲስረፕት እንደማያደርግ ማረጋገጥ መቻል አለብን። አለበለዚያ ልክ የሆነን ጂን ኢንትሮዲውስ በምናደርግበት ጊዜ ያ ጂን ሌሎችን ጂንሶች አፌክት የሚያደርግ ከሆነ ሰውየው ላይ ሌላ ኮምፕሊኬሽንስ እንደማምጣት ስለሚሆን ማለት ነው። the cost of gene therapy የጂን ቴራፒ ዋጋም ደግሞ በጣም ውድ ነው። ምክንያቱም በጣም የበለጸጉ ቴክኖሎጂዎችን ተጠቅመን ነው ይህንን ሕክምና የምናከናውነው። ሶ ኮስቱ በጣም ኤክስፔንሲቭ መሆኑ ሁሉም ሰው ጋራ እንደ ልብ እንዳይደርስ ካደረጉት ቻሌንጆች ውስጥ አንዱ ናቸው ማለት ነው። ኦኬ ናው ሌትስ ቶክ አባውት ብሪዲንግ። ጄኔቲክ ዲስኦርደር ጨረስን፣ ጂን ቴራፒን አየን። ናው ሌትስ ሲ ብሪዲንግ ማራባት ማለት ነው። ብሪዲንግ ኦኬ ምንድን ነው የምናራባው? ብሪዲንግ ኢዝ ሴክሹዋል ሪፕሮዳክሽን ኢን አኒማልስ ኦር ፕላንትስ አኒማልሶችን ወይም ፕላንቶች መዳቀል በሴክሹዋል በሆነ ሚንስ መዳቀል ምን ተብሎ ይጠራል? ብሪዲንግ ብለን እንጠራዋለን። ማራባት ብለን የምንጠራው ማለት ነው። Now it's also the application of genetic principles in animal husbandry የእንስሳቶች እርባታ ላይ፣ አግሪካልቸር ግብርና ላይ እንዲሁም ሆርቲካልቸር to improve desirable qualities የምንፈልገውን ኳሊቲ ያለውን እንስሳት ወይም ፕላንቶችን ፕሮዲስ ለማድረግ ጄኔቲክ ፕሪንሲፕልሶችን በተከተለ መንገድ ማለት ነው ኦርጋኒዝምሶችን የምንፈልጋቸውን ካራክተሪስቲክስ እንዲኖራቸው የምናስችልበትም ምኖች ናቸው applications ነው ብሪዲንግ ብለን የምንጠራው ማለት ነው። it can occur through selective breeding, artificial selection or natural selection. so breeding ናቹራል ሊሆን ይችላል፣ በተፈጥሯዊ ሊሆን ይችላል፣ ወይም ደግሞ ሰው ሰራሽ ብሪዲንጎች ናቸው፣ ወይም ደግሞ በሰው ምክንያት የሚከሰቱ ሊሆን ይችላል። artificial breeding ወይም selective breeding ብለን የምንጠራው ማለት ነው። ሶ ሴሌክቲቭ ብሪዲንግ ምንድን ነው? ሴሌክቲቭ ብሪዲንግ ስሙ ራሱ እንደሚገልጸው ምንድን ነው? ኢዝ ዘ ሴሌክሽን ኦፍ ኢንዲቪዥዋል አኒማልስ ኦር ፕላንትስ እኛ የምንፈልገውን አኒማል ወይም ፕላንትን ሰሌክት ማድረግ ነው። ዳት ሾው ዘ ሞስት ዲዛይረብል ካራክተሪስቲክስ። ስንመርጥ ደግሞ ቤስት ኳሊቲ ያለውን ኦርጋኒዝምስ ነው የምንመርጠው። ለምሳሌ አንድ ጥሩ ወተት የሚሰጥ ከብት የሚገኝ ከሆነ ያ ቤስት ኳሊቲ ስለሆነ ያንን አኒማልስ ምን እናደርጋለን? ሰሌክት እናደርግና እኛ እንዲኖረው ከምንፈልገው እንዲዳቀል ከምንፈልገው አኒማልስ ጋራ እናዳቅለዋለን። ስለዚህ ኦፍ ስፕሪንጎቹ ያ ቤስት ኳሊቲስ ኦፍ ማደራቸው እንዲኖራቸው ለማስቻል ማለት ነው። ያን ቴክኒክ ምን ብለን እንጠራለን? ሴሌክቲቭ ብሪዲንግ ብለን እንጠራለን። ኢት ዘ ሴሌክሽን ኦፍ ኢንዲቪዥዋል አኒማልስ ኦር ፕላንትስ ዳት ሾው ዘ ሞስት ዲዛይረብል ካራክተሪስቲክስ ፎር ዘ ኔክስት ጀነሬሽንስ ኢን ዘ ብሪዲንግ ፕሮግራም ማለት ነው። ስለዚህ ኔክስት ጀነሬሽንስ ላይ የሚገኙ ኦፍ ስፕሪንጎች ቤስት ኳሊቲ እንዲኖራቸው ወይም ደግሞ አሁን ያለው ጄኔሬሽንስ ያለውን ኳሊቲ እንዲኖራቸው ለማስቻል የሚደረግ ሴሌክሽን ምን ብለን እንጠራለን? ሴሌክቲቭ ብሪዲንግ። ሶ ሴሌክት እናደርግና አኒማልሶችን እናዳቅላለን። ሴሌክት የምናደርገው ግን ቤስት ኳሊቲ ወይም ዲዛይረብል ካራክተሪስቲክስ ያላቸው መሆን አለባቸው ማለት ነው። ናው ኢትስ ኤ ሳይንቲፊክ ፕሮሰስ ኦፍ አኒማልስ ኤንድ ፕላንትስ ቱ ሴሌክት ኤንድ ዴቨሎፕ ፓርቲኩላር ፌኖቲፒክ ትሬትስ። ይሄ ሳይንቲፊክ የሆነ ፕሮሰስ ነው። አኒማልሶችና ፕላንቶችን ሴሌክት አድርገን እኛ የምንፈልገውን ፌኖቲፒክ ትሬትስ ወይም ካራክተሪስቲክስ የሚያሳዩትን ዴቨሎፕ እንዲያደርጉ ማስቻል ነው። by choosing with typical animal or plant males and females will sexually reproduce and have offspring together. ከዛ አንዱ አኒማልስ ከሌላ አኒማልስ ጋር እንዲዳቀል ሁለቱም ቤስት ኳሊቲ ያላቸው አኒማልሶች አንድ ላይ እናዳቅልና አንድ ሲንግል ትሬትስ ወይም አንድ ፊቸር ቤስት ብለን የምንጠራቸው ትሬትሶች እንዲኖራቸው ማስቻል ምን ተብሎ ይጠራል? ሴሌክቲቭ ብሪዲንግ ብለን እንጠራለን። ሴሌክቲቭ ብሪዲንግ ዩቲላይዝ የሚያደርገው ናቹራል ቫሪዬሽንስ ኢን ትሬትስ ላይክ ሁሉም ኦርጋኒዝምሶች አንድ አይደሉም። አንዳንዶቹ ኢንቫይሮንመንታቸው ላይ
አዳፕት አድርጎ ነው ሰርቫይቭ የሚያደርጉት። ጥሩ ወተት ሊሰጡ ይችላሉ፣ ጥሩ ስጋ ሊሰጡ ይችላሉ፣ ወይም ደግሞ ድርቅን መቋቋም የሚችሉ ሊሆን ይችላል፣ በሽታን የሚቋቋሙ ሊሆኑ ይችላሉ። ስለዚህ በዚህ አማካኝነት በሴሌክቲቭ ብሪዲንግ ጊዜ we utilize the natural variation ይሄ በተፈጥሮ የሚገኘውን ልዩነት እንጠቀምና among ፖፑሌሽን ማለት ነው ቤስት የሆነውን ኳሊቲ ሰሌክት አድርገን አንዱን ኦርጋኒዝም ከሌላ ጋር በማዳቀል ቤስት ኳሊቲ የሆነውን ኦፍስፕሪንግ እንዲሰጠን ማስቻል ማለት ነው። that's called selective breeding ብለን የምንጠራው። ፕላንት ብሪዲንግ is the science of changing the traits of plant የአንድን ፕላንት ትሬትስ ወይም ካራክተሪስቲክስ የምንቀይርበት ሳይንስ ነው ፕላንት ብሪዲንግ ብለን የምንጠራው። in order to produce desired characteristics ለምንድን ነው የምንቀይረው? የምንፈልገው ፊቸር እንዲኖራቸው የእጽዋቶች የምንፈልጋቸውን ካራክተሪስቲክስ እንዲይዙ ለማስቻል ሰሌክት አድርገን ፕላንቶችን የምናዳቅል ከሆነ that's called plant breeding ብለን እንጠራዋለን ማለት ነው። So the goals of plant breeding are to produce crop varieties that boast unique superior traits for varieties of agricultural applications. So ምርጥ የሚባል ባህሪ ያላቸው ወይም ጠንካራ የሚባል ፊቸርን የሚያሳዩትን ፕላንቶች ሰሌክት እናደርግና እርስ በእርስ እናዳቅላቸውና ቤስት ኳሊቲ የሆነውን ግሬን ወይም ኦፍስፕሪንግ እንድናገኝ እንድንችል ነው ማግኘት እንድንችል የሚያደርገን ሜተድ ምን ተብሎ ይጠራል? ፕላንት ብሪዲንግ ብለን እንጠራለን። The most frequently addressed traits are those related to biotic and abiotic stress tolerance ማለት ነው። በተፈጥሮ የሚመጡ ሰው ሰራሽ ሆነ ባዮቲክ ማለት ሊቪንግ ቲንግስ ላይ የሚገኙ አባዮቲክ ስትረስ ስንል ደግሞ ከነን ሊቪንግ ቲንግ የሚመጡትን ስትረሶች ቶለሬት ማድረግ የሚችሉትን ምኖች ማለት ነው ትሬትሶች ናቸው አብዛኛው ጊዜ አድሬስ የሚደረጉት ወይም ፍሪኩዌንትሊ ምን የምናደርገው ቼንጅ የምናደርገው ወይም ደግሞ የምንፈልገውን ካራክተሪስቲክስ የምንመርጥባቸው ባህሪያቶች እነዚህ ናቸው። አንደኛ ሬዚስተንስ አጌንስት ድራው ለምሳሌ በጣም ድርቅ ቦታ ላይ የሚኖር ሰው እጽዋቶች በደንብ በቂ የሆነ ግሬን እንዲሰጡት ድርቅን መቋቋም መቻል አለባቸው አይደል እንዴ? ስለዚህ ድራውት ሬዚስተንስ የሆነ ግሬንን ፕሮዲውስ ለማድረግ ሰሌክት ማድረግ መቻል አለብን ማለት ነው። መምረጥ መቻል አለብን። የቶቹን ድርቅ መቋቋም የሚችሉትን እጽዋቶች መምረጥ መቻል አለብን ማለት ነው። ሌላኛው ሃይ ቴምፕሬቸርን መቋቋም የሚችሉ ሳሊኒቲ ጨዋማ የሆነን ኢንቫይሮንመንት መቋቋም የሚችሉ ፍለሪንግ ትልቅ ጎርፍን ይዞ ላይክ ስትሮንግ የሆነ ከመሬት ጋር በጣም ፊክስ ሆኖ መቆም የሚችሉትን ፕላንቶች እንዲሁም ደግሞ ኢንሴክት ፔስት ኢንፌስቴሽን በኢንሴክት አማካኝነት የሚመጡትን በሽታዎች ከራሳቸው መከላከል የሚችሉትን አይነት ፕላንቶችን ነው ምን የምናደርገው ብዙ ጊዜ ዲዛይርድ የሚደረጉት በእኛ የሚፈለጉት ያንን ምን እናደርጋለን ሰሌክት እናደርግና እናዳቅላለን ማለት ነው። ቴክኒክስ ዩዝድ ቱ ካሪ አውት ፕላንት ብሪዲንጎችን ለማከናወን የሚያስችሉን ቴክኒክሶች ምን ምንድን ናቸው? አንደኛ ማስ ሰሌክሽን ሜተድ የሚባል ነው። ይሄ ኖርማሊ የሰው ልጅ በድሮ ጊዜ ሊያከናወናቸው የነበረው ቴክኒክስ ነው። ኢን ማስ ሰሌክሽን ኤ ላርጅ ነምበርስ ኦፍ ፕላንትስ ሲሚላር ፌኖታይፕስ አር ሰሌክትድ ተመሳሳይ ፊዚካል አፒራንስ ያላቸውን ፕላንቶች እናይና በላርጅ ማስ ይመረጣሉ ሰሌክት ይደረጋሉ። ኤንድ ዴር ሲድስ አር ሚክስድ ሲድሳቸው ወይም ፍሬያቸው ይደባለቅና ሚክስድ ቱጌዘር ቱ ኮንስቲቱዌት ደ ኒው ቫራይቲ አዲሱን ቫራይቲ እንዲኖረው ማለት ነው። ወይም አዲስ ቫራይቲን ለማግኘት ወይም አዲስ ዘር ለማግኘት ምንድነው ሁሉንም ድብልቅ ነው የምንወስደው ማለት ነው። that's called mass selection method ብለን የምንጠራው ማለት ነው። mass selection is the simplest form of plant breeding that was practiced in agriculture by early humans በድሮ ጊዜ በሰው ልጅ ይደረግ የነበረውን ሰሌክሽን ቴክኒክ ማስ ሰሌክሽን ብለን እንጠራዋለን። በማስ ሰሌክሽንስ ጊዜ ላርጅ የሆነ ነምበር ኦፍ ፕላንት ነው ሰሌክት የምናደርገው ግን ሲሚላር ፌኖታይፕ ሊኖራቸው ይገባል ማለት ፊዚካል አፒራንስ። ለምሳሌ ቶሎችን ከሆነ የመረጥነው ብዙ ቶል ፕላንቶችን የተለያየ ቶል ፕላንቶችን ሰሌክት እናደርግና እንዘራቸዋለን ማለት ነው። this methods is referred to as mass selection methods ብለን እንጠራዋለን። in case of pure line selections ግን መጀመሪያ purity of planትን ማረጋገጥ መቻል አለብን። a large number of plants are selected from self pollinated crops ማለት ምን ማለት ነው? እርስ በራሱ ራሱን ከራሱ ጋር ሰልፍ ፖሊኔት እናደርጋለን። ፕላንቱ ፒውር መሆኑን ካረጋገጥን በኋላ ላርጅ ነምበር ኦፍ ሲዱን ምን እናደርጋለን ወይም ክሮፖችን ኮሌክት እናደርጋለን። ከዛ ሃርቨስት ይደረጋል ኢንዲቪዥዋሊ by which individual plant progenies from them are evaluated and best progeny is released as pure line variety። አሁን እርስ በእርስ በምናዳቅልበት ጊዜ ፒውር ላይን የሆነ ወይም ደግሞ እኛ የምንፈልገውን ትሬት በተደጋጋሚ የሚያሳዩት ምኖች ማለት ነው ፕሮጀኒዎች ወይም ኦፍስፕሪንጎች ይመረጣሉ። ከዛ እነሱ ይዘራና ተመሳሳይ የሆነ ትሬት በተደጋጋሚ ማግኘት ማለት ነው። ለምሳሌ ድርቅን መቋቋም ከሆነ የመረጥነው
በጣም ሀይ የሆነ ድርቅን መቋቋም የሚችሉ እጽዋቶችን ከሆነ እኛ የምንፈልገው ድርቅን መቋቋም የሚችሉትን እጽዋቶች በተደጋጋሚ እስክናገኝ ድረስ አንዱን ከሌላኛው ጋር እናዳቅላለን። ከዛ ፒውር መሆናቸውን ካረጋገጥን በኋላ ይሄ ድርቅን መቋቋም የሚችሉትን ፕላንቶች በብዛት ምን እናደርጋለን? እንዘራለን ማለት ነው። ከዛ F2 ጀኔሬሽንስ ላይ እንዳለ ምንድነው ድርቅን መቋቋም የሚችሉ ኦፍስፕሪንጎች እንዲኖረን that's called pure line selection። ከማስ ሴሌክሽንስ የሚለየው ማስ ሴሌክሽንስ ላይ የተለያየ ፊቸርሶች ናቸው አንድ ላይ ሴሌክት የሚሆኑ ግን ተመሳሳይ ፊኖታይፕ መሆን አለባቸው። እዚህ ጋር ግን ፒውር ላይንስ ላይ ፒውሪቲው መረጋገጥ መቻል አለበት። ኢቭን ኢፍ ሁሉም ቶል ሆኖ እንኳን በውስጡ የተደበቀ ሾርት አለልሶች ያላቸው ካሉ በሰልፍ ፖሊኔሽንስ ጊዜ ስለሚታወቁ ምን አናረግም ማለት ነው፣ እነሱን ሰሌክት አናረግም ማለት ነው። ስለዚህ እዚህ ጋር ሰሌክት የሚደረጉት ፒውር ላይንሶች ብቻ ናቸው። ኦፍስፕሪንጋችን እንዳለ የፒውር ላይን ፌኖታይፕ እንዲኖራቸው ስለምንፈልግ ማለት ነው። ሌላኛው በልክ ሜተድ ነው። በልክ ሜተድ የማሰሌክሽን ሜተድስ ጋር ይመሳሰላል። እዚህ ጋር F2 ላይ and subsequent generations are harvested in mass በብዛት ምን ይደረጋሉ? ሃርቨስት ይደረጉና or as a bulk twice the next generations ላይ የምንዘራቸው የሁሉም ስብስብ የሆነን ምን ማለት ነው ዝርያን ነው ምንዘራው ማለት ነው። at the end individual plants are selected and evaluated ከዛ መጨረሻ ላይ individual plantዎቹ ሴሌክት ይደረግና ኢቫሉዌት ይደረጋል። ግን ቤስት ኳሊቲ ያላቸው ፌኖታይፕሶች ሆኖ ግን ምን ሆኖ ማለት ነው የተለያየ ፊቸርሶች ላይ ጄኔቲክ ቫራይቲያቸውን እንዲጠብቁ እንደጠበቀ እንዲቀጥሉ። ኢን ኬዝ ኦፍ ፒውር ላይን ሴሌክሽንስ ግን ጄኔቲክ ቫራይቲ አይጠበቅም። እኛ አይደንቲካል የሆነ ፌኖታይፕ እንዲሰጠን ነው የሚፈለገው። በልክ ሜተድስ ግን F2 ጀኔሬሽንስ ስለሆነ ከF2 ጀኔሬሽንስ ቤስት ኳሊቲ ያላቸው ይመረጡና ምን ይደረጋል ማለት ነው ሰብሲኩዌንት ጀኔሬሽንስ ላይ ይዘራሉ ማለት ነው። ያንን በልክ ሜተድስ ብለን እንጠራዋለን ማለት ነው። ኦኬ when we talk about animal breeding consists of choosing the desired quality characteristics የምንፈልገውን desired characteristics ከአኒማል መምረጥ ነው። ምን ተብሎ ይጠራል? አኒማል ብሪዲንግ ብለን የምንጠራው። selecting the breeding stock and determining the breeding system እንዴት ነው የምናዳቅለው የሚለውንም ዲተርማይን ማድረግ ምን ተብሎ ይጠራል? አኒማል ብሪዲንግ ይባላል። selective breeding involves choosing parents with the particular characteristics አንድ particular characteristics ያለውን ፓሬንት መምረጥን ነው selective breeding ብለን የምንጠራው። አንድ particular traits ለምሳሌ ጥሩ ስጋ የሚሰጥ ከብት ከሆነ የምንፈልገው ጥሩ ስጋን የምትሰጠውን ከብትን መርጥና ከጥሩ ስጋ ከብት ከሚሰጠው ሜል ፓርትነርስ ጋር በማዳቀል ኦፍስፕሪንጎቻችን ጥሩ ስጋ እንዲሰጡን ማድረግ ነው። that's called selective breeding ብለን የምንጠራው ማለት ነው። with the particular characteristics to breed with each other to produce offspring with more desirable characteristics. now the two types of selective breeding ወይም artificial selections አይነቶች ምን ምንድን ናቸው የሚለውን ደግሞ አንደኛው ኢንብሪዲንግ ነው። ኢንብሪዲንግ is a types of selective breeding ነው። በደንብ ኢንብሪዲንግ is the process of producing offspring through mating genetically similar organisms ተመሳሳይ ጂን ወይም ተመሳሳይ አይደንቲካል ጄኖታይፕ ያላቸውን ኦርጋኒዝምሶች በማዳቀል ኦፍስፕሪንግን የምናመርት ከሆነ ምን ብለን እንጠራዋለን? ኢንብሪዲንግ እንላለን። ስለዚህ አይደንቲካል ጄኖታይፕ ያላቸው ኦርጋኒዝምሶችን እንወስድና እርስ በርሳቸው እናዳቅላለን። ምክንያቱም የነሱ ፊቸር ወይም የነሱ ትሬት ወይም ካራክተሪስቲክስ ስለምንፈልግ። ለምሳሌ ጥሩ ወተት የምትሰጥን ፊሜል ፓርትነር ጥሩ ወተት ሰጪ ከሆነ ዘር ከመጣ ሜል ፓርትነርስ ጋር እናዳቅልና ጥሩ ወተት እንዲሰጡን እናረጋቸዋለን። ኦፍስፕሪንጎቹ እንዳለ ጥሩ ወተት እንዲሰጡን እናረጋለን። that's called ኢንብሪዲንግ እንላለን። ስለዚህ ጄኔቲካሊ አይደንቲካል ወይም ሲሚላር ኦርጋኒዝምሶች ናቸው አንዱ ከሌላኛ ጋር የሚዳቀለው ኢን ኬዝ ኦፍ ኢንብሪዲንግ ማለት ነው። after many generation ከብዙ በኋላ ኢንብሪዲንግ the offspring will be almost genetically identical ኦፍስፕሪንጎቹ እንዳለ ተመሳሳይ ይሆናሉ ከብዙ ጀነሬሽንስ በኋላ ማለት ነው። and will produce identical offspringዎችን ምን ማድረግ ይጀምራሉ? መፍጠር ይጀምራሉ። when this happens an organism is described as inbred or pure bred ይሄ ሲከሰት ኦርጋኒዝሙ ምንድነው እንላለን? inbred ነው ወይም pure bred ነው ብለን እንጠራዋለን ማለት ነው። pure breds are animals with homogeneous appearance, behavior and other characteristics ተመሳሳይ መልክ ያላቸው ተመሳሳይ ባህሪ ያላቸውና ተመሳሳይ characteristics ያላቸው አኒማልሶች pure bred ይባላሉ ማለት ነው። እነሱን አንዱን ከሌላ ጋር ያዳቀልን ኦፍስፕሪንጋችንን እንዳለ ተመሳሳይ የሆነ ኦፍስፕሪንግ እንዲኖረን ማስቻል ምን ተብሎ ይጠራል? ኢንብሪዲንግ። ኢንብሪዲንግ is a selective breeding techniques ናቸው ወይም artificial breeding techniques ነው ማለት ነው። pure bred breeding aims to establish and maintain stable traits. stable የሆነ traits
ኮንቲኒየስሊ እንድናገኝ ነው ጎላችን ወይም አላማችን ኢንኬዝ ኦፍ ኢንብሪዲንግ ማለት ነው። ለምሳሌ ለስጋ ከሆነ የምናራባው ከብቶቹን ጥሩ ስጋ ሰጪ ከብቶችን ብቻ ፕሮዲውስ ማድረግ ማለት ነው። ለወተትም ከሆነ የምናራባው ጥሩ ወተት የሚሰጡ ስጋ ጥሩ ባይሆኑ እንኳን ጥሩ ወተት የሚሰጡትን ለብቻ እናዳቅላቸዋለን። በዚህ አማካኝነት ጥሩ ወተት የሚሰጡት ዘሮች አለ፣ ጥሩ ስጋ የሚሰጡት ዘሮች በተደጋጋሚ ፕሮዲውስ ማድረግ ምን ተብሎ ይጠራል? ኢንብሪዲንግ ተብሎ ይጠራል ማለት ነው። ሶ the animal can pass on to the next generation that could help to develop superior quality ማለት ነው። ሶ the negative consequence of inbreeding አሁን ኢንብሪዲንግ ሁሌ ፖዚቲቭ ብቻ አይደለም፣ አንዳንዴ ኔጌቲቭ ኮንሲኩዌንስ ወይም ተጽዕኖም አለው። it makes the expressions of undesired recessive traits in the family more likely። ስለዚህ undesirable የሆነ recessive traits ከዚህ በፊት ምን ብለናል? recessive traitsዎች የሚገለጹት በሆሞዛይገስ ስቴት ብቻ ነው ብለናል። በኢንብሪዲንግ ጊዜ አይደንቲካል ጄኖታይፕ ያላቸውን ኦርጋኒዝምሶች ናቸው የምናዳቅላቸው። ስለዚህ recessive የሆነ ትሬትስን አንድ ኦርጋኒዝም ከያዘ ሌላውም recessive traits ይይዛል ማለት ነው። ስለዚህ ሁለቱ recessive traitsዎች አንድ ላይ የመምጣት ፖቴንሻላቸው ከፍተኛ ነው። ስለዚህ it makes the expressions of undesired recessive traits in the family more likely። እዛ ቤተሰብ ውስጥ የማይፈለገው undesired የተደረገው recessive traits expressed የመሆኑ ቻንስ ምን ይሆናል ማለት ነው? እየጨመረ ይመጣል። በዚህ አማካኝነት ለበሽታ ሊጋለጡ ይችላሉ ማለት ነው። ምን ስላየን ማለት ነው? ጂን ወይም ደግሞ ጄኔቲክ ዲስኦርደርሶች ስላሉ ስፔሻሊ ሲንግል ጂን ዲስኦርደርሶች ስላሉ ማለት ነው። በሬሴሲቭ አማካኝነት ትራንስሚት የሚያደርጉ ከሆነ ወደ ኦፍስፕሪንግ ይተላለፍና ኦፍስፕሪንጋችንን አፌክት የማድረግ ፖቴንሻል ስለሚጨምር ኢንብሪዲንግ አንዱ ኮንሲኩዌንስ ምንድነው? ኤክስፕሬሽንስ ኦፍ አንዲዛይርድ ሬሴሲቭ ትሬትስ ነው። ሌላው ክሮስ ብሪዲንግ ነው። ክሮስ ብሪዲንግ ሲባል ኢት ፕሮሰስ ኦፍ ፕሮዲዩሲንግ ኦፍስፕሪንግ ኦፍስፕሪንግን የምናመርተው በዚህ ጊዜ ሱማቲንግ ቱ ፒውር ብሬድ። አሁን ሁለት የተለያየ ብሬዶችን ነው የምናዳቅለው። ኢንብሪዲንግ ላይ አይደንቲካል ጄኖታይፕ ያላቸውን ኦርጋኒዝምሶች ነው የምናዳቅለው። ለምሳሌ ጥሩ ወተት የምትሰጠው ከጥሩ ወተት ከሚሰጠው ጋር ነው የምናዳቅለው። ኢንኬዝ ኦፍ ክሮስ ብሪዲንግ ግን ሁለት የተለያየ ኦፍስፕሪንጎችን እናዳቅላለን። እነዚህ ሁለት የተለያየ ሲባሉ አንዱ ጥሩ ወተት የሚሰጥ ሊሆን ይችላል፣ ሌላኛው ደግሞ ጥሩ ስጋ የሚሰጥ ሊሆን ይችላል። ሁለቱም ስናዳቅል አፍተር ሰም ጀኔሬሽን ኦፍስፕሪንጎቹ ምን ይኖራቸዋል ማለት ነው? የሁለቱንም ቤስት ኳሊቲ ይይዛል ማለት ነው። ያ ማለት ጥሩ ወተትም የሚሰጥና ጥሩ ስጋ የሚሰጥ ኦፍስፕሪንግ ልናመርት እንችላለን ማለት ነው። ኢንዲቪዥዋል that come from different breeds, varieties or even species ማለት ነው። Now cross breeding involves breeding two unrelated individual. Selective breeding ግን involves breeding only related individualን ከሆነ የምናዳቅለው ምን ብለን እንጠራዋለን? selective breeding። ክሮስ ብሪዲንግ የምንለው ግን የምናዳቅለው የማይገናኙ የተለያየ ዘር የሆኑ ምኖችን ማለት ነው ኢንዲቪጁዋልሶችን የምናዳቅለው፣ ምክንያቱም ከሁለቱም የተወጣጣ ቤስት ኳሊቲ እንዲኖረን ስለምንፈልግ ማለት ነው። so for instance cross breeding of local breeds with exotic cirrus ክሮስ ብሪዲንግ ለምሳሌ ሎካል ብሬድስ ሲባሉ ከሌሎች ከውጭ ከመጡ ብሪድሶች ጋራ በማዳቀል ምንን መፍጠር እንችላለን ማለት ነው? ቤስት ኳሊቲ ያለውን ኦርጋኒዝምስ ፕሮዲውስ ማድረግ እንችላለን። ክሮስ ብሪዲንግ ኢዝ ኢንኮምፓቲብል ዊዝ ዘ ኮንዘርቫቲቭ ኦፍ ኢንዲጂኒየስ ብሪድስ። ያ ማለት ምን ማለት ነው መሰላችሁ? አንድ ኢንዲጂኒየስ የሆነ ኦርጋኒዝምስ ወይም ኢንዲጂኒየስ የሆነን ብሬድ ሜንቴን አድርገን እኛ ሀገር ላይ ብቻ የሚታየውን የከብት ዝርያ ሜንቴን አድርገን ለማቆየት ክሮስ ብሪዲንግ ጠቃሚ አይደለም። ምክንያቱም በክሮስ ብሪዲንግ ጊዜ ሌሎችን ከሌላ ሀገር የመጡ ወይም ደግሞ ሌላ ስፒሺስን ወስደን ከሌላ ስፒሺስ ጋር ስለምንዳደባለቅ የጄኔቲክ ሚክሲንግ ይመጣል ማለት ነው። የጂን ሚክሲንግ ይመጣል ማለት ነው። አንዱ ዶሚናንት ነው፣ ሌላው ሬሴሲቭ ነው። ሰው አብሮ ምን የሆነ ሁለቱ ጂንሶች አብሮ ኤክስፕረስድ ይሆናሉ። ወይ ኮዶሚናንት ሊሆን ይችላል፣ ወይም አንዱ ሌላኛው ማስክ ያደርግና የሌላኛው ኢፌክት ሊታይ ይችላል። በዚህ አማካኝነት ኢንዲጂኒየስ ብሬድሶች ምን ይሆኑ ይመጣሉ ማለት ነው? ኮንዘርቭ አይሆንም ማለት ነው። ሶ ክሮስ ብሪዲንግ ኢዝ ኢንኮምፓቲብል ማለት አብሮ አይሄድም ዊዝ ዘ ኮንዘርቬሽንስ ኦፍ ኢንዲጂኒየስ ብሬድስ ያልነው ለዛ ነው። በተጨማሪ ከክሮስ ብሪዲንግ በተጨማሪ ደግሞ we do have what we call it natural selections ብለን የምንጠራው ነገር አለ። natural selection is the selection of certain traits without any human interventions። ተፈጥሮ በራሷ ቤስት ኳሊቲ ያላቸውን ኦርጋኒዝምሶች ሰሌክት አደርጋ ፌቨር አደርጋ እንዲኖሩ እዛ አካባቢ ላይ ሁኔታን የምታመቻቸው ከሆነ that is called natural selections ብለን እንጠራዋለን ማለት ነው። like plants and animals that are better adapted to the environment
ከኤንቫይሮንመንታቸው ሞር አዳፕት የሆኑ ከኤንቫይሮንመንታቸው ጋር አብሮ መኖር የሚችሉ ቤስት ኳሊቲ ያ ኤንቫይሮንመንት የሚፈልገውን ፊቸር አለልስ የያዙ ኦርጋኒዝምሶች ሰርቫይቭ ያደርጋሉ። ሃየር ቻንስ ኦፍ ሰርቫይቫል። እንዲሁም ደግሞ ፕሮዲውስ ሞር ኦፍ ስፕሪንግ ብሩ ኦፍ ስፕሪንግንም ያመርታሉ። ዳን ለስ አዳፕትድ ፕላንትስ ኤንድ አኒማልስ እዛ ኤንቫይሮንመንት ላይ አዳፕት ላይ ያላደረገው ፕላንት ደግሞ በቀላሉ ይሞታል። ዘሩ እየጠፋ እየቀነሰ ይመጣል። ከሆነ ጊዜ በኋላ ኤክስቲንክት ይሆናል ማለት ነው። ይሄ ፕሮሰስ ደግሞ ምን ተብሎ ይጠራል? ናቹራል ሴሌክሽንስ እንላለን። እነዚህ አርቲፊሻል ሴሌክሽንሶች አይደሉም ማለት ነው። ኦኬ ዋት አር ኢንዲጂኒየስ ናውሌጅስ ኦፍ ኢትዮጵያን ፋርመርስ? የኢትዮጵያ ገበሬዎች ከሌሎች የዓለም ገበሬዎች የሚለያቸው ኢንዲጂኒየስ ናውሌጃቸው ምንድን ነው? ኢትዮጵያ ኢዝ ሆም ፎር ላርጅ ኤንድ ዳይቨርስ ላይቭ ስቶክ ኤንድ ክሮፕ ሪሶርስስ ለተለያዩ እንስሳቶችና እጽዋቶች ቤት ነች ኢትዮጵያ። ኤንድ ፌቨራብል ፕሮዳክሽን ኤንቫይሮንመንት እንዲሁም ደግሞ ለእርባታም ሆነ ለእጽዋቶች ፕሮዳክሽን ምቹ የሆነ ኤንቫይሮንመንት የምትሰጥ አካባቢ ነች። ፕሮዳክሽንስ ኦፍ ክሮፕስ ኤንድ ላይፍ ስቶክ አካውንትስ ፎር ዘ ላርጀስት ሼርስ ኦፍ ዘ ኢኮኖሚክ ኮንትሪቢዩሽንስ ኦፍ ዘ አግሪካልቸራል ሴክተር ኢን ኢትዮጵያ። በኢትዮጵያ ውስጥ በሚገኙት አግሪካልቸራል ሴክተር ውስጥ ማለት ነው ፕሮዳክሽን ኦፍ ክሮፕስ እጽዋቶችን ማምረትና እንዲሁም ላይፍ ስቶክሶችን እንስሳቶችን ማራባት ትልቁን ድርሻ የሚይዝ ነው። የግብርና ትልቁ ድርሻ በዚህ የተሸፈነ ነው ማለት ነው። ናው 5 ሜጀር ሲሪያልስ እነ ጤፍ እነ ዌት፣ ሜይዝ፣ ሶርጎም፣ ቤርሊ የመሳሰሉ በሙሉ አር ዘ ኮር ኦፍ ዘ ኢትዮጵያስ አግሪካልቸራል ኤንድ ፉድ ኢኮኖሚ። የኢትዮጵያ የግብርና ምኖች ናቸው፣ መሰረት ናቸው። እንዲሁም ደግሞ የምግብ አቅርቦት ተደራሽነትን የሚያሟሉ የምግብ ወይም የእህል አይነቶች ናቸው ማለት ነው። እነ ስንዴ፣ እነ ጤፍ፣ እነ በቆሎ፣ እነ ማሽላ፣ እነ ገብስ የመሳሰሉ ማለት ነው። So they have indigenous knowledge on the selection of desired characteristics. የኢትዮጵያ ገበሬ ከሌሎች የሚለየው ምንድን ነው? እኛ አካባቢ ላይ ምን አይነት እጽዋቶች ያድጋሉ የሚለውን ለይቶ ሰሌክት የማድረግ ናውሌጅ አላቸው ወይም እውቀት አላቸው። ብሪዲንግ ማራባት ላይ፣ ማኔጅመንት ፕራክቲስ እንዲሁም ደግሞ እንስሳቶችን መንከባከብና ማኔጅ ማድረግም ላይ፣ ኦን ዴር አግሪካልቸራል አክቲቪቲስ በየቀኑ በሚያከናውኑት የግብርና ስራቸው ላይ ማለት ነው። ፎር ኤግዛምፕል ኢንዲጂኒየስ ናውሌጅ ኢን ሰሌክቲንግ ዘ ዲዛይርድ ኳሊቲ የሚፈለገውን ዲዛይርድ ኳሊቲ ሰሌክት በምናደርግበት ጊዜ ቤዝድ ኦን ግሮዝ ሬት ያ እንስሳት በምን ፍጥነት ነው የሚያደርገው ቶሎ የሚያድጉ እንስሳቶች ከሆኑ ሰሌክት ይደረጋሉ ከሌሎች። እነሱን ምን አናረግም ማለት ነው፣ ለስጋ ለምግብ አናውላቸውም። ብዙውን ጊዜ ምንድን ነው የምናደርጋቸው? ለማራባት ነው የምንጠቀማቸው። ምክንያቱም ቤስት ኳሊቲ ስላላቸው ማለት ነው። ቦዲ ሳይዛቸው በጣም ብዙ መስል የሚሰጡትን ብዙ ጊዜ ኮንዘርቭ ይደረግና እንዲዳቅል ይደረጋል። ሬዚስተንስ ቱ ዲዚዝ በሽታን መከላከል የሚችሉትም ካሉ እነሱም ሰሌክት ይደረጋሉ። እና አዘር ኢንቫይሮንመንታል ኮንዲሽንስ እንዲሁም ሌሎችን ኢንቫይሮንመንታል ኮንዲሽንስ ሁኔታን አዳፕት ያደረጉ ኦርጋኒዝምሶች ሞር ፕሪፈርድ ይደረጋሉ ማለት ነው። ኦኬ ናው ሌትስ ሲ ዘ ፋይናል ፓርትስ ኦፍ ዲስ ቻፕተር which is known as the bioinformatics. ምን ማለት ነው? Bioinformatics is a modern growing hybrid field that links biology, computer science and information technology. ሃይብሪድ የሆነ ሳይንሳዊ ክፍል ሆኖ ሃይብሪድ ማለት የሁለትና ሶስት የሳይንስ ድብልቅ ነው ባዮኢንፎርማቲክስ ብለን የምንጠራው ማለት ነው። ያ ማለት ባዮሎጂን፣ ኮምፒውተር ሳይንስ እና አይቲን አንድ ላይ ያያያዘ የሳይንስ ክፍል ነው ምን ብለን የምንጠራው? ባዮኢንፎርማቲክስ ብለን የምንጠራው ማለት ነው። ታዲያ ባዮሎጂ ላይ ለምን ይረዳናል? ቱ ሰፖርት ደ ስቶሬጅ የባዮሎጂን ኢንፎርሜሽንሶች ስቶር ለማድረግ ኦርጋናይዝ ለማድረግ ለማደራጀት፣ እንዲሁም ሪትራይቫል ኦፍ ባዮሎጂካል ዳታ ከዚህ በፊት ተጠንቶ የነበረውን ባዮሎጂካል ዳታዎች ሪትራይቭ ለማድረግ ወስደን እንድንጠቀም ለማስቻል ማለት ነው። ኢት ኢዝ ኤ ዲዛይን ኮንስትራክሽን ኤንድ ዩዝ ኦፍ ሶፍትዌር ቱልሶችን ተጠቅመን ቱ ጀነሬት ስቶር ኢንተርፕሬት ጀነሬት ለማድረግ እንዲሁም ደግሞ ስቶር ለማድረግ ለማጠራቀም ኢንተርፕሬት ለመተርጎም እና አናላይዝ ዳታዎችን ምን ለማድረግ አናላይዝ ባዮሎጂካል ዳታዎችን አናላይዝ ለማድረግ ያስችለናል። and information related to biology ከባዮሎጂ ጋር የተያያዙ ኢንፎርሜሽንሶችን ማለት ነው። Bioinformatics provides tools to comprehensively analyze and save large amount of biological data. ስለዚህ ባዮኢንፎርማቲክስ እንደ መሳሪያ ያገለግለናል። በቀላሉ አናላይዝ ለማድረግና ላርጅ የሆነ ባዮሎጂካል ዳታዎችን ሴቭ ለማድረግ ያስችለናል ነው። ምክንያቱም በየቀኑ አዳዲስ ባዮሎጂካል ናውሌጆች ይመጣሉ። እነዚህም ባዮሎጂካል ናውሌጆች ኦርጋናይዝድ በሆነ መልኩ ለማጠራቀምና ለማስቀመጥ የሚያስችለን የሳይንስና የኮምፒውተር ሳይንስና የባዮሎጂ እንዲሁም የአይቲ ምንድነው
ሳይንስ ክፍል ምን ተብሎ ይጠራል? ባዮኢንፎርማቲክስ ብለን እንጠራዋለን ማለት ነው። ሃይብሪድ ሳይንስ ፊልድ ምን ተብሎ ይጠራል? ባዮኢንፎርማቲክስ ብለን እንጠራዋለን ማለት ነው። that would be impossible to investigate without informatics based approach so ባዮኢንፎርማቲክስን ሳንጠቀም አናላይዜሽን ማከናወን ስተዲ ማድረግ ከባድ ይሆን ነበረ ማለት ነው። ባዮኢንፎርማቲክስ has also become useful to improve the diagnosis ለምርመራ ዲቴክሽን ኦፍ ዲዚዝ በሽታን ለመለየት to promote vaccine development እንዲሁም ደግሞ ክትባቶችን ዴቨሎፕ ለማድረግ ስክሪኒንግ ዳታቤዝ ፎር ፓቶጂን ጄኖምስ ማለት በሽታ አምጪ የምንላቸው ጂንሶች እንዲሁም ምን ለማድረግ ስክሪን ለማድረግ to increase our understanding of our evolutionary process እንዴት ኢቮልቭ እያደረግን አሁን ላይ ያለነው የሰው ልጅ መጣ የሚለውንም ለማወቅ through the analysis of ኒክሎታይድሶችን አናላይዝ በማድረግ እና እንዲሁም ፕሮቲን ሲኩዌንሶችን ወይም አሚኖ አሲድሶችን አንድ እንስሳ አሚኖ አሲድስ ከሌላ እንስሳ አሚኖ አሲድስ ጋር ኮምፔር ኮንትራስት እያደረግን እኛ እንዴት ኢቮልቭ ማድረግ ቻልን የሚለው ድምዳሜ ላይ እንድንደርስ የሚያስችለን ሳይንስ ክፍል ነው ብለን የምንጠራው ባዮኢንፎርማቲክስ ብለን የምንጠራው ማለት ነው። the field of bioinformatics incorporates three main areas ሶስት ነገሮችን አንድ ላይ ይይዛል። አንደኛ ጂኖሚክስ ማለት ጄኔቲክስን ማለት include DNA sequence data የዲኤንኤ ሲኩዌንስ ዳታን ይጠቀማል ባዮኢንፎርማቲክስ። እንዲሁም ደግሞ proteomics deals with the function, shape, interaction and abundance of proteins. genomics ከተባለ ጂንስ ነው። ፕሮቲኦሚክስ ከተባለ ፕሮቲን ስለ ፕሮቲን ስትራክቸርስ ያያል፣ ሼፖች ያያል፣ ኢንተራክሽናቸውና አበንደንሲያቸውን ያያል። እንዲሁም ደግሞ ሲስተም ባዮሎጂ ኤግዛሚን ዘ ኤክስቴንሲቭ ሮል ኦፍ ፕሮቲን ኤንድ ዲኤንኤ የዲኤንኤ እና የፕሮቲን ጥቅምንም ያያል። ኦን ፈንክሽንስ ኦፍ ሴልሶች እንዴት በአግባቡ ፈንክሽን ማድረግ እንዳለባቸው ቲሹ እንዲሁም ኦርጋንስ ላይ የነዚህን ጥቅምንም አንድ ላይ ምን ያደርጋል ማለት ነው ያጠናል። ስለዚህ እነዚህን ሶስቱ ነገሮች ላይ ምን ያደርጋል ማለት ነው ሶስቱን ነገሮች አንድ ላይ ኢንኮርፖሬት በማድረግ ለባዮሎጂ ቤዚክ የሚባሉትን ኢንፎርሜሽንሶች ፕሮቫይድ ያደርጋል ማለት ነው ባዮኢንፎርማቲክስ ማለት ነው። ሲስተም ባዮሎጂ ካን ዲስክራይብ the pathway of ኤንዛይምሶች ስራቸው ወይም ፓዝዌያቸው ምን ይመስላል? and their various metabolites ራሳቸው ላይ የያዙት ሜታቦላይትስ ምን ይመስላል? by using computer data models በኮምፒውተር ዳታ ሞዴል በመጠቀም ማለት ነው። it can illustrate brain function ብሬናችን እንዴት ፈንክሽን ያደርጋል የሚለውንም ሊያሳየን ይችላል፣ ኢሉስትሬት ሊያደርግ ይችላል by using computer ኢሜጅን በመጠቀም ማለት ነው። ስለዚህ ዩኒት 4 ይሄንን ይመስላል። በሚቀጥለው ክላስ ላይ የዩኒት 4 ሪቪዥን ኩዌስችን በዚህ 2 ቀን ውስጥ ይዤላችሁ እመጣለሁ። ስላዳመጣችሁኝ አመሰግናለሁ። መልካም ቀን ይሁንላችሁ።